በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ኢትዮጵያና ከኢትዮጵያ ውጪ በተለያዩ ክፍለ ዓለማት የምትኖሩ የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ እንደ እግዚአብሔር ፈቃድ ፓስተር ዳዊት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ለሰነዘረው ትችትና የቤተክርስቲያናችንን ስርዓትና ዶግማ በሚያፋልስ መልኩ ላሰራጨው የክህደት ትምህርት መንፈሳዊ እና መጽሐፍ ቅዱሳዊ ምላሽ እንሰጣለን። በእያላችሁበት ሆናችሁ እንድትከታተሉ እንጋብዛለን። እግዚአብሔር እውነቱን ይግለጽልን፣ ከሁላችን ጋር ይሁን። ፕሮቴስታንታዊ ጅሃድ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ሲፋፋ። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ በፊት ጅሃድ የሚለውን ቃል የምናውቀው አንድን ሰው ወይም አንድን ህብረተሰብ ቀስት ወድሮ ሰይፍ መዞ ወንጭፍ አስወንጭፎ ጥይት ተኩሶ አካላዊ ጥቃት በማድረስ ግድያ በመፈጸም የሚፈልጉትን ዓላማ ማራመድ በሚለው ትርጉም ነው። ዛሬ ግን ይህንን ቃል የምንጠቀመው አካላዊ በሆነው ቤተ መቅደስ ሰውነታችን ላይ በሚፈጸም የግድያ ወንጀል ሳይሆን በድንግል ማርያም፣ በቅዱሳን፣ በቅዱሳት ስዕላት፣ በጸበል፣ በገዳማት እንዲሁም በበዓላትና በትውፊታችን ላይ ያለንን እምነት ከልባችን ጽላት በመፋቅ ከመኖር ወደ አለመኖር እንዲለወጥ፣ እንዲጠፋ፣ እንዲሞት ለሚደረገው ዘመቻ ነው። ያለ ማርያም ታማልዳለች በስነ ስርዓት እንትንበል ይህን እምነት መረከብ አለብህ ብትለው ያሁን ዘመን ልጅ ኧረ አባቢ ተማልለች ኦኬ ምንም ችግር ያሽ ነው። ከዛ በኋላ ኢንተርኔት ካፌ ትሄድ ባይብል ታወጣን ማርያም ተማልደች ነካነካ ተር ስትል በጭራሽ አታማልድም ይላታል በእንግሊዘኛ። ከዛ ትመጣለ ከዛ ትመጣና አባቢ ግን ትላንትና ታማልዳለች አላልከኝ ነበር አብየሻለሁ ታማልደች ተማል ነው ኢንተርኔት ጋብቼ ስፋልከው አታማልድ እንደውም እሷ ራሷ ያላችሁ እሱን ስሙት ነው ያለችው። ምን ነው የምትለው አንተ አባቴ እሱን ስማ እስቲ አንድ ሳሜ ንበለዝ። ፕሮቴስታንታዊ ጅሃድ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ሲፋፋ። የአቡዬን አይን ወፍጠጣች ብለህ ፈሪ ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከን ታን አባይና ተከዜ የትም አልሄዱም፣ ለልማት እንጠቀምባቸዋለን። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ። እንዴ ተውን እንጂ አታክብድብን። ተክልየ 7 አመት ባንግራቸው ቆሞ ጸለዩ ብለ እኛ ላይ ለምን በቃ ነማ 6 ወርም በግሬ ብቆም ምንም ማመጣው ለውጥ የለም ብለ ተስፋ ለምን ታስቆርጠናል? በቃ እኛ የሞተልን ጌታ አለ ይበቃናል። አቡነ ተክለ ሃይማኖት ግን አሁን እንዳልከው የሚተቹ ተስፋ የሚያስቆርጡ ሳይሆኑ የክርስቶስን መመሪያ ተግባራዊ ያደረጉ አባት ናቸው። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ። በየቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የአንድ አክተር ነው። እኔ በጣም የሚገርመኝ ነገር እዚህ ላይ አንድ ሰው መጀመሪያ የህንድን አክተር ከክርስቶስ መለየት አለበት። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ። እንወደው ዘንድ ይላል መጽሐፍ ቅዱሳችን፣ እንወደው ዘንድ ደምግባት የለውም ይላል። አንተ ከየት አምጥተህ ነው ደምግባት የሰራህለት? ክርስቶስ እድሜ ልኩን ደምግባት የለውም ካል እውቀታችን ከሰይጣን ያንሳል። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ። እናንተም ገና ምንድን ነው አሁን እነሱ ታረቅጣሉ በልተው እንትን ላይገቡም እንደ እግዚአብሔር መንግስት ምናምን ምትለው አይገቡ። ጌታ ምስክር አይገቡ።
ያው እግዚአብሔር መስከረ አይገቡ መጥይ አይገቡ በቃ እኔ አይደለም መጻፉ ነው የሚለው ያሳዝናል። እስካሁን ስለማጥፋት አዘን አሁን ስለማጥፋት ተዋህዶ ሃይማኖቴ ሶስት ሺህ ዓመት ታሪክ ያላት እናት ቤተክርስቲያንን ከስሯ መንግሎ ለመጣል ዶግማዋና ቀኖናዋን ተውፊቷን ለመግደል እጅግ ፈጣን የሆነ ዘመቻ እያስተዋል ነው። አውሬ እንኳ የራሷን ልጆች ለመመገብ የሌላውን ታድናለች እንጂ የራሷን ወገን አታድንም። ዛሬ ግን በጌታ በኢየሱስ ክርስቶስ አምላክነትና ጌትነት አምኖ የተጠመቀውንና በእምነት ያለውን ክርስቲያን ድጋሜ ጌታን ተቀበል እያሉ የራሳቸውን ወገን እያደኑ በውስጡ ያለውን እምነት ይገድሉት ጀመር። የተከበራችሁ የእግዚአብሔር ልጆች፣ አንድ ሰው የወደደውንና የመረጠውን ነገር የማምለክና የመከተል እግዚአብሔራዊም ሆነ ሕገ መንግሥታዊ ነጻነት አለ። ይሁን እንጂ የራስን ሃይማኖት ዶግማና ቀኖና ለራስ እምነት ተከታዮች ማስተማር እየተቻለ የሌላውን እምነት ዶግማና ቀኖና ባለቤቱ ያዋጣኛል ብሎ አምኖ የተቀበለውን መንቀፍና ማንቋሸሽ እንዲሁም ማጥላላት ተገቢ ነው ብለን አናምንም። ፓስተር ዳዊት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ እያደረገ ላለው እምነትን ሥርዓትና ዶግማን የመግደል ዘመቻ የማይቆምና በዚህ የሚቀጥል ከሆነ ውልደቱን እድገቱንና ሞቱን በሚዳኘው የአገሪቱ ሕግ መጠየቃችን የማይቀር መሆኑን እየገለጽን፣ አሁን ግን የብዙ ሚሊዮን ኦርቶዶክሳውያንን ቁጣ ወደ ቀሰቀሰው የፓስተር ዳዊት የቪሲዲ ምላሽ እንሄዳለን። አንደኛ፣ በዮሐንስ ራእይ ምዕራፍ 13 ላይ ዘንዶው ቅዱሳንን የሚሳደብበት አፍ ተሰጠው ተብሎ እንደተነገረው ፓስተር ዳዊት ሀ ብሎ አፉን የከፈተው እግዚአብሔር ባከበራቸው በቅዱሳኑ ላይ ነው። ሆራ መሸተማ ቤተ ክርስቲያናችን ቅዱሳንን በአራት ደረጃ ትመድባቸዋለች። አንደኞቹ ቅዱሳን ሰማዕታት ይባላሉ። ሰማዕት ማለት ምስክር ማለት ሲሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋን የሚገድሉትን አትፍሩ፣ ነገር ግን ሥጋንም ነፍስንም በአንድነት መግደል የሚችለውን ፍሩ በማለት የተናገረውን ቃል ተግባራዊ ያደረጉ ናቸው። ባላውያን ነገሥታትና በመናፍቃን ጳጳሳት ፊት እሳቱንና ስለቱን ሳይፈሩ አንገታቸውን ለስለት ጀርባቸውን ለግርፋት እግራቸውን ለሰንሰለት ሰጥተው ለክርስቶስ ሲሉ እንደነ ቅዱስ እስጢፋኖስ እንደነ ቅዱስ ያዕቆብና እንደ ቅዱስ ጊዮርጊስ የተሰዉ ናቸው። ሁለተኞቹ ደግሞ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በገዳመ ቆሮንቶስ የፈጸመውን የተባሕቶ ሥራ አብነት አድርገው ጸባጋንንቱን ግርማ ሌሊቱን ድምፅ አራዊቱን ታግሰው ጤዛ ልሰውና ድንጋይ ተንተርሰው በንጽሕናና በድንግልና እንዲሁም በብህትውና የኖሩ እንደነ አቡነ አረጋዊ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅዱስ እንጦንስና ቅዱስ መቃርስ ደናግል መነኮሳትና ባሕታውያን ናቸው። ሦስተኞቹ ደግሞ ቅዱሳን ሊቃውንት ይባላሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሊት ሌሊት በደብረ ዘይት ተራራ ሲጸልይ ያደረ፣ ቀን ቀን ደግሞ ወንጌልን እያስተማረ የመንግሥተ ሰማያትን ምስጢር ይገልጥ ነበር። ቅዱሳን ሊቃውንትም ደከመን ሰለቸን ሳይሉ ያልተመሰለውን መስለው የተመሰለውን ደግሞ ተርጉመው ቅዱሳት መጻሕፍትን በማስተማር ዘመናቸውን ያሳለፉ፣ መጻሕፍትን በእግዚአብሔር መንፈስ የተረጎሙ፣ መናፍቃን የተሳሳተ ቃል ይዘው ሲነሱ ጉባኤ ሰርተው ኃይለ ቃል አውጥተው ተከራክረው ረድተው ሃይማኖትና ሥርዓት እንዳይፋለስ ምእመናንን ተክተው ያስተማሩና የሚያስተምሩ ናቸው። ለምሳሌ እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ ቄርሎስ፣ እንደነ ቅዱስ ጎርጎሪዮስ ዘንዚናዙ የመሳሰሉት ናቸው። አራተኞቹ ደግሞ ሌሎች ቅዱሳን ናቸው። ሃይማኖትና ምግባር እንደ ነፍስና ሥጋ የተዋህደላቸው እግዚአብሔር የወደደውን ብቻ የወደዱ እርሱ ባዘጋጀላቸው መንገድ የሄዱና ሕጉና ትእዛዙን የፈጸሙ እርሱ ባወቀው እግዚአብሔርን ደስ ያሰኙ ናቸው። ፓስተር ዳዊት ከላይ ካየናቸው ከአራቱ የቅዱሳን ዐይነቶች መካከል የሚነቅፈው በሁለተኛ ደረጃ ያየናቸውን ቅዱሳን ጻድቃንን ነው። ፓስተር ዳዊት በሁለተኛ ደረጃ ያየናቸውን ቅዱሳን ጻድቃንን መንቀፍ የጀመረው ከአመጋገባቸው ነው። እንደውም
ምን የመሳሰለ ነጭ ጤፍ ሞልቶ ቀጠል ለሚበሉ ወየውላቸው። ቅዱሳን ጻርቃር ግን የላመ የጣመ አንበላም ብለው ቀጠልና ዳቤ እንዲሁም ቋርፍ መብላታቸው ተሳስተው ነው ወይስ መጽሐፍ ቅዱሳዊ መረጃና መጽሐፍ ቅዱሳዊ መመሪያ አለ? እስቲ አብረን እንመልከት። እዚህ ላይ ያላስተዋልከው ነገር ቅዱሳን አባቶቻችን ቀጠል የሚበሉት ስለ አራት ነገር ነው። የላመ የጣመውን መብላት አጥቷቸው ሳይሆን፣ ነጭ ጤፍ እንጀራ የት እንዳለ ጠፍቷቸው ሳይሆን፣ በአንደኛ ደረጃ ቅዱሳን ቀጠል የሚበሉት ስለ ጽርቅ ብለው የሚራቡ የላመ የጣመውን ሳይሆን፣ ነጭ ጤፍ እንጀራ ሳይሆን፣ ክትፎ ሳይሆን፣ ስለ ጽርቅ ብለው የሚራቡ ብፁዓን ናቸው ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመናገሩ ምክንያት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ ስለ ጽርቅ ብለው የሚራቡ ሰዎች ብፁዓን ናቸው አለ እንጂ ስለ ጽርቅ ብለው ያገኙትን ሁሉ የሚበሉ ሰዎች ብፁዓን ናቸው አላለም። በመሆኑም ቅዱሳን ስለ ጽርቅ ብለው የተራቡት ኢየሱስ ክርስቶስ ብፁዕ መባል የሚገኘው ስለ ጽርቅ ብሎ በመራብ እንጂ ያገኙትን ሁሉ በመብላት ነው አላለም። ሁለተኛ፣ ቅዱሳን በዋሻ በዱር በገደል የጣመ የላመውን ትተው ቅጠል የሚበሉት ለምንድን ነው ብለን መጽሐፍ ስንመረምር ሲጠግቡ እግዚአብሔር አምላካቸውን እንዳይረሱ ነው። በኦሪት ዘዳግም ምዕራፍ 32 ቁጥር 14 እስከ 15 ላይ ያዕቆብ ይላል፣ በላ ጠጣ፣ ወፈረ፣ ደነደነ፣ እግዚአብሔርን ተወ፣ የመድኃኒቱንም አምላክ ረሳ ይላል። በመሆኑም አንዳንድ ጊዜ ሥጋችን ያለ አግባብ ሲጠግብ ወደ ኃጢአት እኛነታችንን ይዞ ለመገስገስ የተዘጋጀ መረብ ነው። ያለ ልክ ደግሞ ሲራብ ሥራ መሥራት ያቅተዋል። ስለዚህ አንድ ሰው በምድር ሲኖር ያለልክም እንዳይጠግብና እንዳይፋንን ልጓም እንደሌለው በቅሎና ፈረስ ይዞን ወደ ኃጢአት እንዳይገሰግስ ወይንም ደግሞ ያለልክ ሥራ መሥራት አቅቶት እንዳይደክም ማመጣጠን ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለዚህ ነው ሰውነቴን እየጎሰምኩ አስገዛዋለሁ አለ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ። ቅዱሳን ሲጠግቡ እግዚአብሔርን እንዳይረሱ ፈቃደ ሥጋቸውን ለፈቃደ ነፍሳቸው ለማስገዛት ቅጠል ይበላሉ፣ ቋርፍ ይበላሉ። ሦስተኛ፣ በመብልና በመጠጥ ብዛት እግዚአብሔርን ረስቶ መኖር ሞትን በሰው ልጆች ላይ ስለሚያመጣ ነው። መጽሐፍ እንዲህ ይላል ሮሜ 8 ቁጥር 12 ሮሜ 8 ቁጥር 12 እስከ 13 እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሥጋን ሥራ ብትገድሉ በሕይወት ትኖራላችሁ ስለሚል በመንፈስ በጾም በጸሎት የሥጋን ሥራ ለመግደል በሕይወትም ለመኖር ቅዱሳን አባቶቻችን የጣመ የላመውን አንበላም አሉ። አራተኛ፣ አንተ አሁን ጥሩ ምግብ ብለህ ከምታስበው በላይ ከጤፍ እንጀራ በላይ ከጎረርጎርድ በላይ ከክትፎ በላይ ከካቻቶራ በላይ ከስበስትኒ በላይ አንተ ከምታስበው ምግብ በላይ እግዚአብሔር ለልጆቹ ያስባል። ለምሳሌ እስራኤል ዘሥጋን ብትወስዷቸው ከግብፅ ውጡ ተባሉ። አረ አሉ፣ አሁን እንደተባለው እኛ ዱባ አለ፣ ምንቸት አለ፣ የጣመ የላመ ምግብ ትተን እንዴት እንወጣለን ብለው አጉረመረሙ። ጨክነው ሲወጡ ግን እግዚአብሔር ጭው ባለው በረሃ ምን ሰጣቸው? መና ሰጣቸው። ከሰማይ መና ከአለት ላይ ውሃ ሰጣቸው። ይህ ማለት ከሰዎች አእምሮ በላይ የሆነ ከሰዎች የአመጋገብ ስርዓት ውጪ እግዚአብሔር ይመግባቸው ነበረ። ከተማ ሲገቡ ያ መና እንደ ትናንትናው አልዘነበም፣ መዝነብ የነበረበት በረሃ ላይ ነውና። ዛሬም ቅዱሳን የጣመ የላመውን አንበላም ብለው ለእግዚአብሔር ጨክነው ሲሰደዱ በበረሃ በዱር በገደል በዋሻ ሲኖሩ እኛ ጥሩ ብለን ከምናስበው ምግብ በላይ ከተፈጥሮ ሕግና ስርዓት ውጪ በሆነ መንገድ እግዚአብሔር ይመግባቸው። ቶራ እንድትታለብላቸው፣ ዛፍ እንዲያፈራላቸው፣ የማያልቅ ልብስ እንዲለብሱ እግዚአብሔር ያደርጋል። አሁን ብዙ ጊዜ የእኛ ችግር ምንድን ነው? ስጋዊ አይን የነገውን ከዛም አልፎ የዘላለማዊውን ማየት አይችልም። ስጋዊ አይን የማዶን ማየት አይችልም። ለዚህ ነው እግዚአብሔር
እስራኤላውያን የሚሉት በግብጽ ምግብ ያስፈልገናል የሚያስሩ ምግብ ይላሉ። እግዚአብሔር በበረሃ የማያስር መና አለ ይላቸዋል። እስራኤል በግብጽ የሚያልቅ አላቂ ልብስ ይለምናሉ። እግዚአብሔር በበረሃ የማያልቅ በፍታና ኤፉድ እሰጣችኋለሁ ይላቸዋል። የእግዚአብሔር አሰራርና የሰው አሰራር ይለያያል። ስለዚህ ቅዱሳን አባቶቻችን በዱር በገደል የጣመ የላመውን አንበላም ማለታቸው ትክክል ነው። ይህንን ጥያቄ ክርስቶስ በነበረበት ዘመን ሰይጣን ጠይቆታል። ይህንን ድንጋይ እንጀራ አድርግና እንብላ አለ። ክርስቶስ የሰው ልጅ በእንጀራ ብቻ አይኖርም አለ። ቅዱሳንም ይህን እንጀራ ነጭ ጤፉን ለምን አትበሉም ስንላቸው እነርሱ የሰው ልጅ በእንጀራ ብቻ አይኖርም ክርስቶስን ይዘን የተሻለ ነገር በበረሃ አለን ይላሉ። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛ፣ ክርስቶስ ኢየሱስ በመዋዕለ ሥጋዌ ሲያስተምር መግቢያው እኔ ነኝ አለ እንጂ ዋሻ ነው አላለም። ስለዚህ ቅዱሳን አባቶች በዋሻ መኖራቸው ተገቢ አይደለም ይላል ፓስተር ዳዊት። መግቢያው እኔ ነኝ ያለ መግቢያው ዋሻ ነው አይልም። መግቢያው እኮ ክርስቶስ እንደሆነ የኦርቶዶክስ ተዋህዶ እምነት ተከታዮች አልካድንም። በዋሻ በዱር በገደል ያሉት ሰዎች የክርስቶስን ሥጋ በልተው ደሙን ጠጥተው ወደ ዘላለም ሕይወት ይገባሉ። በከተማም ያለን ሰዎች ደግሞ የክርስቶስን ሥጋ የክርስቶስን ደም ተቀብለን ወደ እግዚአብሔር መንግሥት እንገባለን። አሁን ቅዱሳን በዋሻ ውስጥ መኖራቸው የሕይወት መንገድ የሆነውን ክርስቶስን መካዳቸው ሳይሆን ይበልጥ የሕይወት መሠረት የሆነውን ክርስቶስን ማግኘታቸው ነው። ደግሞ የዋሻን ሕይወት የጀመረው እኮ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ኢየሱስ ክርስቶስን ይላል መንፈስ ወደ ምድረ በዳ መራው ይላል። በምድረ በዳ በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳያርፍ 40 ቀንና 40 ሌሊት የገዳም ሕይወትን ያሳየ ኢየሱስ ክርስቶስ ነው። ኤልያስ በምድረ በዳ ይኖር ነበረ፣ ኤልሳም እንደዛው። ከዛ በተጨማሪ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 6 ዮሐንስ በምድረ በዳ ይኖር ነበረ ይላል። መጥምቀ መለኮት ቅዱስ ዮሐንስ በምድረ በዳ በዋሻ በገደል ይኖር ነበረ ይላል። የዋሻን ሕይወት የማንቀበል ከሆነ ዮሐንስ ተሳስቷል፣ አምላካችን ኢየሱስ ክርስቶስ ትክክል አልነበረም። እንዲህ የምንል ከሆነ ከወንጌል የምንወጣ አይመስላችሁም? ከዛ በተጨማሪ ሐዋርያው ቅዱስ ጳውሎስ አሁን አንተ እንዳልከው ሳይሆን የዋሻን ሕይወት አድንቆ እንጂ የዋሻን ሕይወት አራክሶ አልጻፈም። በዕብራውያን 11 ቁጥር 32 እስከ 38 ላይ እንዲህ ይላል፣ እንግዲህ ምን እላለሁ? እየተጨነቁ አለ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ሐዋርያው ቅዱስ ጳውሎስ ዓለም አልተገባቻቸውምና በዋሻና በዱር በገደል ተቅበዘበዙ ብሎ የዋሻውን ሕይወት ደግፎ እየጻፈ አንተ ደግሞ የዋሻውን ሕይወት የምትነቅፍ ከሆነ ከወንጌል ወጥተሃል። ሐዋርያው ቅዱስ ጳውሎስ እስከ ሦስተኛ ሰማይ የተነጠቀ ክርስቶስ ኢየሱስን መስሎ የተገኘ በልብሱ ቁራጭ ሙት ያነሳ ድውይ የፈወሰ ለምጽ ያነጣ አጋንንትን ያወጣ ታላቅ ሰው ነው። እርሱ የዋሻውን ሕይወት ደግፎ እንጂ ነቅፎ አልጻፈም። ቅዱሳን በዋሻ የሚኖሩ ከኢየሱስ ክርስቶስ ከአምላካችን አይተው ነው፣ ከዮሐንስ አይተው ነው፣ ከኤልያስ አይተው ነው። ስለዚህ ዛሬም ቤተ ክርስቲያናችን ይህንን ትቀበላለች። ቅዱሳንም አልተሳሳቱም፣ ትክክል ናቸው። ወንጌል ይደግፋቸው። ሶስተኛ፣ ተረከዝህ ካልተሰነጠቀ ፊትህ ቢጫ ካልሆነ መንግሥተ ሰማያት አትገባም የሚል መጽሐፍ ቅዱስ የለንም ይላል። ተረከዝህ ካልተሰነጠቀ ቅጠል ካልበላ ዋሻ ውስጥ ተደብቀ ፊት ቢጫ ካልሆነ መንግሥተ ሰማያት አትገባም የሚል መጽሐፍ የለንም። አትሳሳት። ተረከዝህ ሳይሰነጠቅ ፊት ቢጫ ሳይሆን ሳትንገላታ ያለ መከራ በተሰጠህ ጸጋ እግዚአብሔርን መንግሥት መውረስ ብትችልም ተረከዝ ተሰንጥቆ ፊት ቢጫ ሆኖ በብዙ ስቃይና በብዙ መከራ ውስጥ ግን ወደ እግዚአብሔር መንግሥት መግባት ይቻላል። አላነበብከው ይሆናል እንጂ መጽሐፍ ቅዱስ እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ አንደኛ ጴጥሮስ 4:18 ላይ ጻድቅ በጭንቅ የሚድን ከሆነ
አመጸኛውና ኃጢአተኛው ወደ ሞት ይታይ ዘንድ አለው። ስለዚህ ደግሞ እንደ እግዚአብሔር ፍቃድ መከራ የሚቀበሉ መልካምን ያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። እንደማን ፈቃድ መከራ የሚቀበሉ? አቤት ቅዱሳን እንደማን ፈቃድ ነው መከራን የሚቀበሉት? የእግራቸው መስፈንጠቅ የላመ የጣመ አንበላም ብለው በዱር በገደል በዋሻ ጤዛ ልሰው ድንጋይ ተንተርሰው የጎርፍ ውሃ ተጣምሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው ክርስቶስ ለሞተላት ለዚች ዓለም ከንቱነቷን አውቀው በመከራ በስቃይ ውስጥ የሚያልፉ ሰዎችን ሐዋርያው ቅዱስ ጴጥሮስ ምን አለ? እንደ እግዚአብሔር ፈቃድ መከራ የሚቀበሉ ሰዎች አለ። መከራን የሚቀበሉት እንደ እግዚአብሔር ፈቃድ ነው። በመቀጠል ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ቁጥር 32 እስከ 38 ላይ እንዲህ ይላል። እንግዲህ ምን እላለሁ? እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና በምድር ጉድጓድ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ስቃያቸውን ሐዋርያው ቅዱስ ጳውሎስ ዓለም አልተገባቻቸውምና በብዙ ስቃይ አለፉ ይላል። ቅዱሳን በመከራ ውስጥ ነው የሚያልፉት። አንድ ጥያቄን ጠይቀ፣ የትኛው ሐዋርያ ነው የወርቅ ካባ ተደርቦለት የወርቅ ጫማ ተጫምቶ ሕዝብ ከቦት አባባ ጋሼ ተብሎ እልል ተብሎ ያለፈ? ጳውሎስ አንገቱ ተቀልቶ ጴጥሮስ ቁልቁል ተዘግዝቆ ተሰቅሎ እነ ቶማስ ተቆራርጠው ሌሎቹም በብረ ምጣድ ተቆልተው እንደ ሽንኩርት እየተላጡ እንደ አክርማ እየተሰነጠቁ በብዙ ስቃይና በብዙ መከራ ውስጥ እነ ቅዱስ እስጢፋኖስ ድንጋይ እንደ በረዶ እየዘነበባቸው በብዙ መከራ ውስጥ ነው እንጂ ያለፉት። አሁን እንደምትለው ያለ ስቃይ የእግዚአብሔርን መንግሥት አልወረሱም። በመሆኑ ቅዱሳን በስቃይና በመከራ ሰውነታቸውን አካላቸውን ለስለት ለሰንሰለት ሰጥተው በስቃይ ውስጥ ማለፋቸው መጽሐፍ ቅዱሳዊ መረጃ ያለው ነው እንጂ ስህተት አይደለም። ቅዱሳን አሁንም አልተሳሳቱም። በዋሻውም ውስጥ የሚያገኝ ክርስቶስን ነው። እዚህም ያለ ነው የምናገኘው ክርስቶስን ነው። በተፈቀደልን ነገር ክርስቶስን እናገኛለን ማለት ነው። አራተኛ፣ የፓስተር ዳዊት ድፍረት መች በዚህ አበቃና በዋሻና በዱር በገደል በበረሃ በምናኔ ያሉ በየገዳማቱም የሚኖሩ ቅዱሳን ጌታ ምስክሬ አይጸርቁም በማለት እርግጠኛ ሆኖ ይናገራል። እናንተም ገና ምንድን ነው አሁን እነሱ ታረቅጣሉ ይበልተው እንትን ላይገቡም እንደ እግዚአብሔር መንግሥት ምናምን ምትለው አይገቡ፣ ጌታ ምስክሬ አይገቡ፣ ያው እግዚአብሔር ምስክሬ አይገቡ፣ እህትዬ አይገቡ። በቃ እኔ አይደለሁ መጽሐፉ ነው የሚለው። ያሳዝናል። እስካሁን ስለ ማጥፋትህ አዘን፣ አሁን ስለ መጥፋትህ። የሚገርመው ነገር በመጀመሪያ ደረጃ እንዲህ ነው የሚሏችሁ፣ እሱ ብቻ ነው ሌሎችም። እኔ እዚህ ላይ ሁለት ነገር ነው ማየው መጠይቅን። አንደኛ አይጸርቁም ብሎ መፍረድ አይቻልም። አንተን ማን ፈራጅ አደረገ? መጽሐፍ ቅዱስ እንዲህ ይላል ሮሜ 14 ቁጥር 4 ላይ አንተ በሌላው ለሆነ የምትፈርድ ማን ነህ ይላል። መፍረድ ኃጢአት ነው። ሐዋርያው ቅዱስ ጳውሎስ አይ እንዲህ ብለህ እንኳን አለ ብትፈርድ ለውጥ አታመጣም አለ። አንደኛ ቆሮንቶስ 4 ቁጥር 3 ላይ ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ አልፈርድም፣ በራሴ ላይ አልፈርድም፣ ምክንያቱም ስለ ራሴ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ አንድ ጌታ ነው አለ። በራሴ ወይም በሌላ ሰው ዘንድ በሌላ ሰው ላይ ብፈርድ የማመጣው ለውጥ የለም ማለት። አንደኛ አይጸድቅም ብሎ መፍረድ ወንጀል ነው፣ ቢፈረድም ለውጥ አያመጣም። ሁለተኛ ጌታ ምስክሬ አይጸድቅም ነው ያልከው። ላለመጽደቃቸው ጌታን ምስክር አድርጎ መጥራት አይቻልም። ኢየሱስ ክርስቶስ ቅዱሳን ለመጽደቃቸው እንጂ ቅዱሳን ላለመጽደቃቸው ማስረጃ ተደርጎ የሚጠቀስ አምላክ አይደለም። ለምን ብላችሁ ብትጠይቁኝ ሁሉም ጥሎ የመመነንን የገዳምን ሕይወት ያስተማረው አምላካችን ራሱ ስለሆነ ቅዱሳን አባቶቻችን አብነት አድርገው ወደ ዋሻ ወደ ገዳም
ዓለም በቃይ ብለው የመነኑት ኢየሱስ ክርስቶስን አብነት አድርገው ነው። ልብ በሉ ማቴዎስ 8 ቁጥር 20 እንዲህ ይላል፣ ኢየሱስም ለቀበሮች ጉድጓድ ለወፎችም መሳፈሪያ ወይም መንሳፈፊያ አላቸው ለሰው ልጅ ግን አለ ምንም የለውም አለ። ኢየሱስ ክርስቶስን እውነትም ስታስቡት ህይወቱ በጣም ይገርማችኋል። ኢየሱስ ክርስቶስ በጣም ይገርማል። እስቲ አንድ ጊዜ አንድ ሁለት ደቂቃ አስቡት። ክርስቶስ ሰራዊት አስከትሎ መሳሪያ ወድሮ ይመጣል ሲባል ፍቅርን ብቻ ይዞ መጣ። እስራኤል እኛን ተዋክቶ ከሮም ባርነት ቅኝ ግዛት ነፃ ያወጣናል ሲሉ እርሱ ፍቅርን ብቻ ተሸክሞ መጣ። በኢየሩሳሌም ይነግሳል ሲሉ በኢየሩሳሌም ሞተ። በቤተ መንግስት ይወለዳል ብለው ሲጠብቁ በበረት ተወለደ። ወርቀ ሰቦና ግምጃ ይለብሳል ሲባል ቅጠል ለብሶ በበረተኛ በጨርቅ ተጠቀለለ። መኳንንቶች ይከቡታል ሲባል እረኞች ከበቡት። ኢየሱስ ክርስቶስ የተቀመጠበት አህያ የሰው ነው፣ አምጡልኝ። እራት ያደረገበት ፋሲካን ያደረገበት ቤት የሰው ነው። ኋላም የተቀበረበት መቃብር የሰው ነው። ራሱን ባዶ አድርጎ ለሌሎች የኖረ አምላክ ሳይታገሉት ጥሎ ሳያቆስል የማረከ ፍጹም የፍቅር አምላክ ኢየሱስ ክርስቶስ ኃጢአተኛ ሆነን ኃጢአተኛ በማንወድበት ዘመን ንጹሕ ሆኖ እኛን የወደደ ጌታ ከነ ችግራችን ሁላችን ከነ አመላችን የተሸከመ የፍቅር አምላክ እርሱ ራሱን ባዶ አድርጎ ነው የመጣው። ባዶ ሁሉን እያለው ይገርማል። ይሄ ጌታ በእንዲህ አይነት መንገድ እሱ ባለፈበት መንገድ ሰዎች ራሳቸውን ባዶ አድርገው ያላቸውን ነገር እርግፍ አድርገው ትተው በምናኔ ሕይወት እርሱን እንዲከተሉ አዟል። መጽሐፍ እንዲህ ይላል ማቴዎስ 16 ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ ማለት ምን ማለት ነው? ሁሉን ትቶ መስቀሉን ይሸከም ማለት ምን ማለት ነው? ምን ማለት ነው? መከራውን እየቻለ ይከተለኝ ማለቱ ነው። በመሆኑም ቅዱሳን አባቶቻችን ያላቸውን ነገር በሙሉ ትተው ኢየሱስ ክርስቶስን መስለው እርሱን ተከተሉት። አንዱ ነው እኮ ሁሉን ትቼ መከተል ይከብደኛል አለ። በማቴዎስ 19 ቁጥር 2 ላይ ኢየሱስ ክርስቶስ ምን አለ? ፍጹም መሆን ከፈለግ ያለህን ሽጥና ለድሆች ሰጥተህ እኔ ተከተለኝ አለ። ቢሊየነር የዘመኑ ቁጥር አንድ ሀብታም ስለነበረ እንዴት ሁሉን ሽጬ ለድሀ ሰጥቼ ያን ሁሉ ብሬን አይሆንም ብሎ አዝኖ ተመለሰ። ክርስቶስ አየውና ምን አለ? ሀብታም ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል። ይህ ሀብታም፣ ይህ ሚሊዮነር፣ ይህ ቢሊዮነር ያለውን በሙሉ ትቶ ክርስቶስን መከተል ከበደው። ይሄ ነገር ከባድ ነው። ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይህን ከማድረግ አለ ክርስቶስ ቅዱሳን ይህንን ነው ያደረጉት። ይህ ወጣት የከበደውን ክርስቶስ ግን ያዘዘውን፣ ይህ ወጣት ያልፈጸመውን ክርስቶስ ግን ፈጽሙት ያለውን መመሪያ ቅዱሳን አደረጉና አስቀድመው በእግረ ሥጋ ኋላም በእግረ ነፍስ ተከተሉት። ስለዚህ ቅዱሳን አባቶቻችን ሁሉን ነገር ትተው ስለ ተከተሉት ተሳስተዋል ማለት አንችልም። አልተሳሳቱም። ቅድስና ፍጹምነት የሚገኘው ክርስቶስ እንደኖረ ሲኖር ብቻ ነው። ጴጥሮስ በአንድ ወቅት ይገርማችኋል ኢየሱስ ክርስቶስን ጌታ ሆይ አለው። በማቴዎስ ወንጌል ምዕራፍ 10 ቁጥር 29 እስከ 31 እና በማርቆስ ወንጌል ምዕራፍ 19 ቁጥር 27 እስከ 30 እኛ ሁሉም ትተን ተከተልን፣ ስለዚህ ተስፋችን ምንድነው አለው። ኢየሱስ ክርስቶስ ምንድነው ያለው?
ለእኔ ሲል ሚስትን፣ እርሻን፣ ልጆችን፣ ትዳርን፣ ሀብትን በሙሉ ትቶ እኔን የተከተለ ለእኔ ሲል ያለ ሁሉን ነገር ጥሎ ዓለምን ጥሎ የተከተለ የመነነ አለ መቶ እርሻ መቶ ቤት ኢማን መቶ ጥፍ ይቀበላል። በዚህ ዓለም መቶ እርሻ መቶ ቤት አለ ማለት ሳይሆን መቶ እርሻ መቶ ቤት በዚህ ዓለም የለም እንጂ ቢኖር ኖሮ በእርሱ ከሚገኘው ደስታ በላይ በእግዚአብሔር መንግስት ይሰጣችኋል። ሁሉን ትቶ መከተልን ያስተማረን ሀብቱን በሙሉ ሽጦ ለድሆች ሰጥቶ ትዳርን ቤትን በሕግ በአግባቡ ቢያደርጉት ወንጀል የሌለውን ነገር ስለ ክርስቶስ ፍቅር ትቶ መከተልን ያስተማረን አምላካችን ኢየሱስ ክርስቶስ ነው። እነዚህ ቅዱሳን ዛሬ ሁሉን ነገር ትተው ክርስቶስን በመከተላቸው ሊወደሱ ሊመሰገኑ አርአያ ልናደርጋቸው እንጂ ሊወቀሱ አይገባም። ቅዱሳን የማንን መመሪያ ተግባራዊ ያደረጉ ተከተሉኝ ያለ ማን ነው? ሁሉን ነገር ትታችሁ ከኋላዬ ነው ያለ ማን ነው? እርሻን ስለኔ የተወ፣ ቤትን ስለኔ የተወ፣ ኑሮውን ስለኔ የተወ፣ ሀብቱን ስለኔ የተወ መቶ እጥፍ በሰማይ ቤት ያገኛል ያለ ማን ነው? ታዲያ ቅዱሳን እግዚአብሔር እንዲህ ያለውን መመሪያ ተግባራዊ አድርገው በመከተላቸው ተሳስተዋል። ክብር ለእግዚአብሔር ለቅዱሳን አምላክ ይሁን። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሁለተኛ ቆሮንቶስ 11 1 ላይ እኔ አለ ከክርስቶስ አይቼ ክርስቶስን መሰልኩ አለ፣ እናንተ ደግሞ እኔን መሰሉ አለ። ቅዱሳን ክርስቶስን መሰሉ፣ እኛ ደግሞ ቅዱሳን አይተን እንድንመስል መጽሐፍ ያዛል። ክብር ለቅዱሳን አምላክ ይሁን። ስለዚህ ምስክሬ ብለው የጠራው ጌታ የገዳምን ሕይወት ሁሉን ትቶ የመመነንን መመሪያ ያስቀመጠ አምላክ ነው። የሱን መመሪያ ቅዱሳን ስለፈጸሙ ቅዱሳን ትክክል ናቸው፣ አልተሳሳቱም፣ ከመጽሐፍ ቅዱስም አልወጡም። አምስተኛ፣ ፓስተር ዳዊት ሞላልኝ በቅዱሳን ላይ የሚያደርገውን ዘመቻ አጠናክሮ በመቀጠል እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚለውን አምላካዊ ቃል በመዘንጋት አቡነ አረጋዊ በዘንዶ ተጠቅለው የወጡበትን አስተምህሮ በመንቀፍ ይናገራል። ወንድሜ ስድስት ተራሮችን ትዞራለህ። በስድስተኛው ተራራ ላይ ጫፍ ላይ ትወጣለህ። ከጫፍ ደግሞ በገርበት ተሸራተ ትወልዳለህ። እና አልፎ አልፎም ደግሞ ድንገት ዘንዶ መጥቶ ጠቅልሎ ይዞ ይሎጣ ይቻ አንልም፣ ዘንዶን እንረግጥልሃለን እንጂ። ፓስተር ዳዊት እዚህ ላይ ያላስተዋለውና ያልተረዳው ነገር ቢኖር እግዚአብሔር በቅዱሳኑ ላይ ከዚህ በላይ ሥራ ሊሰራ እንደሚችል አለማስተዋሉ ነው። ይገርማል። በጣም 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 ይገርማል። እዚህ ላይ ያላስተዋልከው ነገር እግዚአብሔር በሕግም ይሰራ፣ እግዚአብሔር ከሕግም ውጭ ይሰራ። መልሱ እግዚአብሔር በሕግም ይሰራ፣ እግዚአብሔር ከሕግም ውጭ ይሰራ። ብዙ ከአይምሮ በላይ የሆኑ ነገሮች መጽሐፍ ቅዱስ ላይ ተጽፈዋል። በጣም ከአይምሮ በላይ የሆኑ ነገሮች ለማመን የሚከብዱ ግን የታመኑ ነገሮች ይገርማችሁ፣ ለማመን የሚከብዱ ግን የታመኑ ነገሮች በመጽሐፍ ቅዱስ ሆነዋል። ለምሳሌ የሙሴ በትር መጽሐፍ ቅዱስ ውስጥ እምነት ያዝነው እምነት ነው አይደል? ማመን ማለት ይሆናል ተብሎ የማይጠበቀውን ነገር የማናየውን ነገር የሚያስረግጥልን። መጽሐፍ ቅዱስ ላይ የተጻፉ ነገሮች ለማመን የሚከብዱ ግን የምናምናቸው ነገሮች። ልብ በሉ፣ የሙሴ በትር ሲጥሏት እባብ አልሆነችም? ይህ ለማመን ከአይምሮ በላይ ነው አይደለም? ከአይምሮ በላይ ነው አይደለም? በሙሴ ትእዛዝ በአሮን በትር የግብፅ ከተማ ውሆች በሙሉ ደም አልሆኑ? ሆኖ አልሆኑ? ቧንቧ ሁሉ ደም አልሆኑ? ይሄ ከአይምሮ በላይ ነው አልሆኑ? እስቲ ልብ በሉ፣ በአንድ ጊዜ ከተማይቱ ቅማል አልሆነችም? ጊንጥ አልሆነችም? ጌሴም የምትባል የእስራኤላውያን መንደር ብርሃን ሆነችና ግብፅ በሙሉ ጨለማ ሆነ? ይሄ ከአይምሮ በላይ ነው አይደለም? አሁን አዲሱ ሚካኤል ብቻ ብርሃን ቀን ሆኖ መላው አዲስ አበባ ቢጨልም ከአይምሮ በላይ ነው አይደለም? እግዚአብሔር ይህን አድርጓል አላደረገም? እየመለሳችሁ አድርጓል አላደረገም? ቀጥሎ አሁንም እግዚአብሔር ቀይ ባህርን ከፍሎ እንደ ግድግዳ አቁሟል አላቆመም?
ይሄ ከአእምሮ በላይ ነው አይደለም? ከሰማይ የሚበላ አላወረደም? ከአለት ውሃ አላፈለቀም? ከአእምሮ በላይ ነው አይደለም? ለማመን የሚከብድ ነገር ግን የታመነ ነገር በመጽሐፍ ቅዱስ አለ። አሁንም ቀጥሉ። የበላም አህያ ይገርማል፣ እየነዳት እያለ ዘወር ብላ በላም ምንድን ነው እንዴ መማታ? ተው እንጂ ነውር አይደለም? አሁን የበላም አህያ የትኛው የቋንቋ ዩኒቨርሲቲ ገብታ ያጠናች? የበላም አትማታ ምን ነውር አለ እንዴ? አትበይ ምኑ? እኔ አሁን ቤት ገብቼ ድመቷ ምህረታ ጉባኤ እንዴት ነበር ብትለኝ ጥዬላ ነው ሞተው። ምክንያቱም ያልተለመደ ከአእምሮ በላይ የሆነ ነገር ያሰባችሁ እንደ እኔ ኮሰንበታለሁ ብያለሁ እንትለኝ ሰውና አህያ እንዴት ተነጋገሩ? አሁን ይሄንን ከመጽሐፍ ቅዱስ ይሄ ያለው በኦሪት ዘኍልቍ ምዕራፍ 22 ላይ ከመጽሐፍ ቅዱስ አምጥታችሁ የቤተ ክርስቲያናችን ድርሳናት ላይ ወይ ገድል ላይ ብጽፉት፣ የቤተ ክርስቲያናችን መጽሐፍት ላይ ብጽፉት፣ ኧረ እነዚህ ኦርቶዶክሶች አበዱ ምን ነው ብለው ብለው አህያ ደግሞ ተናገረች አሉ። አይሉንም ይሉናል። ነገር ግን ምን ላይ ተጽፏል? መጽሐፍ ቅዱስ ላይ። ይሄንን ካመንን አህያን የአህያን መናገር ካመንን ለምንድን ነው የአቡነ አረጋዊ በዘንዶ ተጠቅሎ መውጣት የከበደን? ይህ እኮ ይገርመኛል። ቆይ ዮናስ ጋር ሂዱ። ዮናስ አንሳ ነባሪ ባቀ ዋጥ ሲውጠው ሶስት ቀን ሶስት ሌሊት አንሳ ነባሪ አይፈጨው ዳይጀስት አረገው። አሁን እኔ የምጠብቀው ከሶስት ቀን በኋላ የተፈጨ ዮናስ ነው፣ ዱቄት ዮናስ ነው። ነገር ግን ዮናስ በህይወት ተተፋ። ይሄ ነገር መጽሐፍ ቅዱስ ላይ ባይጻፍ ብለው ብለው እነዚህ ኦርቶዶክሶች ይኸውና ገድላቸው ላይ ሶስት ቀን ሶስት ሌሊት በአሳ ነባሪ ሆድ ውስጥ ሰው ወጣ ተተፋ ነው። ኧረ ተረት ተረት አላበቃ አሚሉ ግን መጽሐፍ ቅዱስ ላይ ተጻፈ። ሌላ ረን ደግሞ አሁን ላይ ተመልከቱ። መጽሐፍ ቅዱስ በጣም በጣም የሚገርማችሁ ነው። የዮናስ ብቻ አይደለም፣ ናቡከደነጾር ንጉስ ነው፣ የእስራኤል የባቢሎን ንጉስ ትዕቢተኛ ሆነ፣ እግዚአብሔር ከዙፋኑ አወረደ። ትንቢተ ዳንኤል ምዕራፍ 4 ቁጥር 29 ላይ ወረደና ጫካ ገባ። ከዛ እንደ ቀበሮ እንደ ጦጣ ጅራቱን እየቆላ ዛፍ ላይ ቅውቅ ማለት ነው ሳር በላ። አሁን መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ አንስታችሁ የኛ ገድል ላይ ብጽፉት፣ ኧረ ኦርቶዶክሶች ተረት ተረት ጀመሩ። ምን ነው ከቤተ መንግስት ንጉሱ ጃንሆይ ወጥተው ጦጣ ሆኖ አሉ። ከቤተ መንግስት ንጉሱ ወጡና ሳር በሉ አሉና ግን ምን ላይ ተጻፈ? ክብር ለአምላካችን ይሁን። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እንዴት የሚገርም ነገር መሰላችሁ! መጽሐፍ ቅዱስ ላይ ተጽፎ አገኘ። ታዲያ ይሄንን የሚያምን አይኑሮ አቡነ አረጋዊ ዘንዶውን ተጫንተው እንደ ትራንስፖርት ተጠቅመው ወደሚፈልጉበት ቦታ ሄዱ ቢባል ምን ያስገኝ? ደግሞም መጽሐፍ እንዲህ ይላል። እንዴት እንደሚጫሙት እንዴት እንደሚረግጡት በመዝሙር 90 ቁጥር 13 ላይ አላነበብኮ ይሆናል እንጂ እንዲህ ይላል። ዘንዶውን ይላል ትጫማለህ። ምን ትላለህ? ትጫማለህ ማለት ምን ማለት ነው? መርገጥ ጫማ ነው፣ ተጫማ ነው የሚባለው። ስጫማው ያገለግለኛል አይደል? ጫማው ነው የሚሸክመኝ ወይስ እኔ ነው የሚሸክመው? ጫማው እኔ እጫማውና ወደ ይሴ አብሮ አይደል? የኔ ጫማው የኔ ምንድን ነው? መገልገያ ነው አይደል? የኔ መገልገያ ነው ጫማ። አቡነ አረጋዊም ዘንዶውን ተጫሙ። ከዛስ ተገለገሉበት ማለት ነው ወደሚፈልጉበት። ምን እሱ ብቻ በትንቢተ ዳንኤል ምዕራፍ 6 ላይ ምን ይላል መጽሐፍ? ዳንኤልን ወደ አንበሳ ጉድጓድ ጣሉት ይላል። ገባ። ከዛ አንበሶቹ ዳንኤል እግሩን እየላሱ ዳንኤል ደህና ነህ ወይ? አገለገሉ። አንበሳ ይከፋል፣ ዘንዶ ይከፋል። አንበሳው ቁጥም ቁጥም ነው ያለው። አንበሳውን ዳንኤል
እንዲያውም ደግሞ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ምን ይላል? እነሆ አለ ክርስቶስ ያመኑትን እነዚህ ምልክቶች ይከተሏቸዋል። ያመኑትን አለ እነዚህ ምልክቶች ይከተሏቸዋል። በአዲስ ቋንቋ ይነገራሉ፣ አጋንንትን ያወጣሉ አለና እባቦችንም ይይዛሉ። ምን ይላሉ? አይሰማም። እባቦችን ምን ይላሉ? ይሄን መመሪያ የሰጠው ማን ነው? ኢየሱስ ክርስቶስ ነው። ማን ነው? የማን አምላክ? የማን ጌታ? እባቦችን ምን ይላሉ አለ? ስለዚህ አቡነ አረጋዊ ያመኑ ስለሆኑ ምኑን ያዙት? ምኑን ያዙት? እባቡን። ተለምን ያስገርማል። ክርስቶስ ይህን ቃል ገባ፣ በቃሉ መሰረት በሱ አመኑ። ማርቆስ 9:23 ለሚያምን ሁሉ ይቻላል አለ። በክርስቶስ አመኑ፣ እባቡን ቀባ አርጋ ያዙት፣ ታዘዘላቸው። እኛም ገና እንይዛለን፣ እባብ ጊንጡን እረግጣለን፣ ገና ታሪክ እንሰራለን፣ ዘንዶውን እረግጣለን፣ እናሳለን። እግዚአብሔር እዚህ ላይ ምናልባት ቅር ብሎ ከሆነ አንድ የሚገርም ነገር ልንገር። ቅዱሳን አይደለም ነፍስ ባለው እንስሳ ጀርባ መሄድ ደመና እየጠቀሱ መሄድ ይችላሉ። ምን ያስገርማል? ደመናውን እየተቀጠቁ ወደ ቢፈልጉ ጀርመን፣ ቢፈልጉ እንግሊዝ፣ ቢፈልጉ ደቡብ አፍሪካ፣ ቢፈልጉ ጂንካ መሄድ አይችሉም? አይችሉም? መጽሐፍ እንዲህ ይላል። መጽሐፍ ቅዱስ እንዲህ ነው የሚለው፣ ወደ ፈለጉበት ሀገር ወደ ፈለጉበት ቦታ ይሄዳሉ። ሁለተኛ ነገሥት 2:16 ላይ እንዲህ ይላል፣ እነሆ አለ። ሁለተኛ ነገሥት 2:16 ኤልያስ በደመና ይሄድ ነበር አለ። በአንደኛ ነገሥት 18:7 ላይ እስከ 12 አብዩድ ምን አለ? ኤልያስ አለ የእግዚአብሔር መንፈስ አንተን ከአንዱ ስፍራ ወደ ሌላ ስፍራ ይነጥቅና ይወስድሃል ብሎ ደመና እንደሚነጥቀው መሰከረ። እንዲሁም በሐዋርያት 8:39 ላይ ሐዋርያት 8:39 ኢትዮጵያዊውን የገንዘብ ሚኒስትር የመጀመሪያውን የኢትዮጵያ የገንዘብ ሚኒስትር ኃላፊውን ፊሊጶስ ካጠመቀው በኋላ ተነጠቀና በረረ ይላል። ትኬት ኦፊስ መሄድ የለ፣ ቼኪንግ ታይም የለ፣ መሸኙኝ ገለል ተነስቶ በደመና ስለ በቁ እኮ ወደ ፈለጉበት አገር በዚህ ሰዓት ላይ እንኳን በዘንዶ እዚያ አድርሰ ብሎ ማዘዝ ይህ ቀላል ነው ለሚያምኑ። ምንድን ነው የከበደ? የተጫሙ መሄድ አይችሉም? ላሳያችሁ። ማን ያስተምራቸው? አልችልም። ጸጋ ያደ እዛ ላይ አልደረሰ። አንቺ የሚችል ግን ይኖር ይችላል። ስንበቃ የሰው ልጅ እየጨመረ ሲሄድ በጥሩ ስራ ቅዱሳን የደረሱበት ማዕረግ እስከ አስረኛ አለ። የስላሴን መንበር እስከ ማየት ለማብረር ግን አስረኛ አይጠበቅብን። አራተኛ ላይ ራስን መግዛት፣ የዓለምን አጣት መመልከት፣ መላእክትን ማየት፣ በራእይ ያለማለት መገለጥ እያለ የሚሄድ አለ ጸጋ እዛ ላይ ስደት ይችላል። ስለዚህ አቡነ አረጋዊ በዘንዶ ተጠቅሎ መውጣት የሚያስገርም አይደለም። ከዚህ በላይ የኛ ጌታ ይሰራል። ክብር ለሱ ይሁን። ስድስተኛ፣ በድፍረትና በትዕቢት በመናቅም በጻርቃንና በቅዱሳን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ብሎ ቅዱስ ዳዊት በመዝሙር 30 ቁጥር 8 ላይ የተናገረውን መለኮታዊ መልእክት ችላ በማለት ፓስተር ዳዊት በአቡነ ገብረ መንፈስ ቅዱስ ላይ የሚናገረውን እናሰማችሁ። የአቡዬን አይን ወፍጠጣች ብለህ ፈሪ ነገር አትንገረን። በቃ አንፈልግም፣ በቃ አንፈልግም። አባይና ጣና የት ሄደው ነው የሰው አይን የምትጠጣው? እግዚአብሔር ሞልቶት ስሙ የተባረከ ይሁን። ተን አባይና ተከዜ የትም አልሄዱም፣ ለልማት እንጠቀምባቸዋለን። አሁን የአባይና የተከዜ ጉዳይ አይደለም። አሞራ ወደ አቡዬ መጥቷል፣ የአይናቸውን ውሃ ሊጠጣ መጥቷል። አባይና ተከዜ የት እንዳሉ ጠፍተውት ሳይሆን
አሞራው ወደ አቡዬ አይን የመጣው ለከባድ ፈተና ነው። ክርስቶስ ጋር ለምሳሌ በማቴዎስ ወንጌል ምዕራፍ 4 ለፈተና መጥቷል። ምን ብሎ ይሄንን ድንጋይ እንጀራ ዳቦ አድርገህ እንብላ አለ። እንብላ ብሎ የመጣን ሰይጣን እሺ እንብላ ዳቦውን ድንጋዩን ዳቦ አድርጋለሁ አለ። ሰይጣንም ሲመጣ የሚበላ መልአክ አይደለም፣ ሰይጣን መንፈስ ነው፣ አይበላም። ነገር ግን ይሄን ውሃ ምግብ የሚያስፈልገውን ስጋ የለበሰ ክርስቶስን ለመፈተን ነው የመጣው። እንብላ ስለው እሺ እንብላ ብሎ በፈተና ክርስቶስ አልወደቀም። እንብላ ብሎ የመጣውን አንበላም ብሎ አቅጣጫውን አስቀይሮ የሰው ልጅ በእንጀራ በእህል ውሃ ብቻ አይኖርም ብሏል። ክርስቶስ ጋር የመጣ ዲያብሎስ አቡነ ገብረ መንፈስ ቅዱስ ጋር መጣ። ምን ሊያደርግ መልሱልኝ? ልፈትናቸው። እሳቸው ወደ ማን የጸለዩ ነው? አሁን የእሳቸው ኔትወርክ ከማን ጋር ተቀጥሏል? ከማን ጋር ነው እያወሩ ያሉት? ሰው ሲጸልይ ከማን ጋር ያወራል? እየጸለዩ ነው። ዲያብሎስ ደግሞ ይችን ጸሎት ማቋረጥ ይፈልጋል። እርሳቸው ካቋረጡ በፈተና ይወርቃሉ። ጸሎት ማቋረጥ ተገቢ አይደለም። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ተሰሎንቄ 5:17 ላይ በጌታ ደስ ይበላችሁ ሳታቋርጡ አይሰማም። እሳቸው ሳያቋርጡ የጸለዩ ነው። አሁን መጣና ጸሎት ለማቋረጥ ውሃ ጠጡኝ አላቸው፣ ቀርተው ያጠጡኝ አላቸው። ሄደው ቀርተው አምጥተው ካጠጡ ጸሎታቸው ምን ይላል? በፈተና ወደቁ አሉ። ስለዚህ ጸሎት ከሚቋረጥ አሉ የአይኔን ውሃ እንካ አሉት። መጣና የአይናቸውን ውሃ ጠጣ። በፈተና አለፉ ወይስ ወደቁ? ዲያብሎስ ተሸነፈ አልተሸነፈ? እኔ ከእግዚአብሔር ጋር የማወራው ንግግር የማወራው ወሬ የምነጋገረው ንግግር ከሚቋረጥ አንድ አይኔን እንካ አሉ። ለምን ይህን አረጉ ብለን መጽሐፍ ደግሞ ስንመረምር እርሳቸውን እንዲህ ሲል ይደግፋል። ማርቆስ 9:44-49 ማርቆስ 9:44-49 ኢየሱስ ክርስቶስ ምን አለ? ሁለት አይን ኖሮ ገሃነም ከምትገባ አንድ አይን መንግሥተ ሰማያት ገነት ትገባ ይሻላል። ሁለት አይን ኖሯቸው በፈተና ወርቀው ገሃነም ከሚገቡ አንድ አይናቸውን ሰጥተው ፈተና አሸንፈው ገነት መንግሥተ ሰማያት ገቡ። ገነት ገቡ። እግዚአብሔር ተመሰገነ ይሁን። ታዲያ እንዴት በአይናቸው ካልክ ደግሞ እንኳን አይናቸው መላ አካላቸው ብጥስጥሱ እስኪወጣ ቅዱሳን ለእግዚአብሔር ታማኝ ናቸው። ኢዮብ 1ና ኢዮብ 2ን ስናነብ ወደ ኢዮብ ዲያብሎስ መጣ። ሚስቱን፣ ልጆቹን፣ ሀብቱን አጥፍቶ አካሉን እየቆራረጠ እስካሰቃየው ድረስ ለእግዚአብሔር ታማኝ ነበር። ቅዱሳን በአካላቸው ላይ በሚሆነው እነ እስጢፋኖስ፣ እነ ቅዱስ ጳውሎስ፣ እነ ቶማስ፣ እነ ያዕቆብ፣ ሌሎቹም ቅዱሳን በአካላቸው ላይ በሚሆነው ነገር እግዚአብሔር አይለዩም። እምነታቸው ታላቅ ነው፣ በእሳት ውስጥ ያልፋሉ። አቡነ ገብረ መንፈስ ቅዱስም አንድ አይናቸውን ሰጥተው የክርስቶስን መንግሥት ወረሱ። ክብር ለእግዚአብሔር። ሰባተኛ፣ የበሰበሰ ዝናብ አይፈራም ራሱ የተቆረጠም ለጸጉሩ አይጨነቅም እንደተባለው በጀመረው ቅዱሳንን የማንቋሸሽና የማጠልሸት የድፍረት ኃጢአት የቀጠለው ፓስተር ዳዊት አቡነ ተክለ ሃይማኖትን የዚህ ትውልድ ተስፋ አስቆራጭ ሰው እንዳይጸድቅ ነገር አካባጅ አድርጎም ይሰይማቸዋል። እንዴ ተውን እንጂ አታክብድብን። ተክልዬ 7 ዓመት ባንግራቸው ቆመው ጸለዩ ብለ እኛ ላይ ለምን? በቃ እኔማ 6 ወርም በእግሬ ብቆም ምንም ማመጣው ለውጥ የለም ብለ ተስፋ ለምን ታስቆርጠናል? በቃ እኛ የሞተልን ጌታ አለ፣ ይበቃናል። ተክለ ሃይማኖት ክርስቶስን ለማግኘት ሰዎችን የሚያበረታ የእምነት አርበኛ ጀግና ታሪክ ሰሪ አባት እንጂ ተስፋ የሚያስቆርጥ ሰዎች ወደ እግዚአብሔር እንዳይቀርቡ የሚያደርግ አይደለም። በእርግጥ ቤተ ክርስቲያን የተክለ ሃይማኖትን የብዙ ዓመት ጽናት ስታስቀምጥ ፍያታዊ ዘየማን ደግሞ 5 ደቂቃ ባልሞላ ጊዜ ውስጥ እንደጸደቀም ታስተምራለች። ሰው እንዳጠራሩ በተሰጠው ነገር ሊጸድቅ ይችላል። አቡነ ተክለ ሃይማኖት ግን
አሁን እንዳልከው የሚተቹ ተስፋ የሚያስቆርጡ ሳይሆኑ የክርስቶስን መመሪያ ተግባራዊ ያደረጉ አባት ናቸው። ማርቆስ 9:44 እስከ 49 እንዲህ ይላል። ማርቆስ 9:44 እስከ 49 እጅህ ብታሰናክልህ አንተ ቆርጠህ ሁለት እጅ ኖሮህ ጋነብ ከምትገባ አንድ እጅ ኖሮህ ገነት መንግሥተ ሰማያት ብትገባ ይሻላል። ሁለት እግር ኖሮህ ጋነብ ከምትገባ አንድ እግር ኖሮህ መንግሥተ ሰማያት ብትገባ ይሻላል። ይህን የተናገረው የማን አምላክ ነው? በመጽሐፍ ቅዱስ አለ የለም? ስለዚህ ይህንን መመሪያ አቡነ ተክለ ሃይማኖት ተግባራዊ አደረገ አላደረገም? እኔ እኮ የሚገርመኝ ሳታውቁት ከመጽሐፍ ቅዱስ የተጋጫችሁ መጽሐፍ ቅዱስን ደምስሳችሁ ለማጥፋት መጽሐፍ ቅዱስ ያዘዘውን ክርስቶስ ያዘዘውን መመሪያ ተክለ ሃይማኖት በአንድ እግሩ ቆሞ አንድ እግሩን አጥቶ የዘላለም ሕይወት አገኘ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከዚህ በተጨማሪ ሐዋርያው ቅዱስ ጳውሎስ በዕብራውያን 11:35 ላይ የሚበልጠውን ነገር እያሰቡ ይላል በዋሻ ውስጥ በዱር በገደል ሕይወታቸውን አሳለፉ ብሎ በማድነቅ ይጽፋል። እነ ተክለ ሃይማኖትን ያደንቃቸዋል እንጂ እንዲህ በነገር አያደቃቸውም። ስምንተኛ የፓስተር ዳዊት ፕሮቴስታንታዊ ጅሃድ በበዓላት ላይ እኛ ካብደን ዘመናችን መከራልን በላ ለነገሩ ከዚህ በኋላ ያለው ትውልድ ግን አይሸወድልህ። እኔም ፈለግ ተከትለ የመጣ በዓላትን እያከበርክ ምናምን ብትለው የአሁኑ ዘመን ወጣት አይሸወድም። እሺ አይልህም። ራሱ ሲስተሙ ራሱ አይፈቅድም። ጌታ ስሙ ይባረክ። እኛ የኦርቶዶክስ ተዋህዶ እምነት ተከታዮች በዓላትን የምናከብረው የእግዚአብሔርን ክብር ለመሸፈን ሳይሆን ይበልጥ የእግዚአብሔርን ክብር ለመግለጥ ነው። አባት ልጁን እኔን ፈለግ ተከትለ በዓላትን አክብር ቢለው ልጁም ቢያከብር የተፈጸመ ስህተት የለም። ምክንያቱም መጽሐፍ ቅዱስ እንዲህ ይላልና። ያልገባህ ነገር አለ። እኛ እኮ በአንድ ልደታ በሁለት ታዲዮስ በሶስት ባታ በአራት ዮሐንስ በአምስት አቆ በስድስት ቁስቋም በሰባት ስላሴ በስምንት አርባዕቱ እንስሳ እያልን በአስር መስቀለ ኢየሱስ በአስራ አንድ ያሬድ በአስራ ሁለት ሚካኤል በአስራ አምስት ቂርቆስ በአስራ ዘጠኝ ገብርኤል በሀያ አንድ ማርያም እያልን እየዞርን በዓላትን ማክበራችን የእግዚአብሔርን ክብር መሸፈናችን ሳይሆን የእግዚአብሔርን ክብር ይበልጥ መግለጣችን። አሁን በአምስት አቡነ ገብረ መንፈስ ቅዱስ ጋር ስንመጣ አቡነ ገብረ መንፈስ ቅዱስን እናመልካለን እንዴ? የምናመልከው ማን ነው? እግዚአብሔር ነው አይደል? የምንበላው የማን ስጋ ነው? የኢየሱስ ክርስቶስ የአምላካችንን። የምንጠጣው የማን ደም ነው? የአምላካችንን አማናዊ ደሙን የኢየሱስ ክርስቶስን። ሚካኤል ብንሄድ የሚካኤልን ስጋ ነው የምንበላው? ሚካኤል ስጋ አለው? መልአክ ነው፣ መንፈስ ነው አይደል? የሚበላው የሚጠጣው የማን ስጋ እናደል ነው? የኢየሱስ ክርስቶስ። ገብርኤል ብትሄዱ የሚመለከው ማን ነው? እግዚአብሔር። የሚበላው የማን ስጋ ነው? የትም ቤተ ክርስቲያን ብንሄድ የምናመልከው ማን ነው? እግዚአብሔር። ይሄ ያልገባ ይሄ ነው ያልገባችሁ። የምናመልከው እግዚአብሔር ነው። ታዲያ ለምን ገብርኤል፣ ሚካኤል፣ ዑራኤል ተባለ? ለምን አቡነ አረጋዊ አቡነ ገብረ መንፈስ ቅዱስ ተብሎ ተሰየመ? እንደዛ ከሆነ ታዲያ ይሉናል። ይሄን ደግሞ ያዘዘው በቅዱሳኑ ስም ቤተ ክርስቲያኑ እንዲሰየም በወዳጆቹ ስም እንዲሰየም ያዘዘው መጽሐፍ ቅዱስ ነው። ኢሳይያስ 56:4 እንዲህ ይላል፣ እግዚአብሔር ሰንበቴን ለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴት ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ። አይገርም? በምኔ ውስጥ
ከወንዶችና ከሴቶች የሚበልጥ የመታሰቢያ ስምን በቅጽሬ ውስጥ በቅጽሬ ውስጥ የመታሰቢያ ስምን ለቅዱሳን እንዲሰጥ ያዘዘ ማለት ነው። እግዚአብሔር አዘዘ። ቤተክርስቲያናችን ጽላት ቀርጻ ቤተክርስቲያን በስማቸው ሰይማ የመታሰቢያ ስምን እግዚአብሔር ባዘዘ መሰረት አዘጋጀች። ልክ ነው። መጽሐፍ ቅዱስ ነው የመመሪያ ሰጠው። በዚህ መመሪያ መሰረት ይደረጋል። ቤተክርስቲያኑ በቅዱሳን ስም ይሰየማል። በውስጡ ግን ማን ይመለካል? እግዚአብሔር። ለቅዱሳን ደግሞ ምን ይቀርባል? የጸጋ ስግደት፣ የአክብሮት ስግደት። እግዚአብሔር በሰጣቸው ጸጋ ይከበራሉ። ክብር ለሚገባው ክብር ስጡ ይላል። እናንተን የሚቀበል ነው እኔን የሚቀበል ብሏል። የላከኝንም ለመቀበል እኔን መጀመሪያ መቀበል ያስፈልጋል ብሏል። ቅዱሳንን መቀበል ያስፈልጋል። ማቴዎስ 10 ቁጥር 32 ጌታ ኢየሱስ ክርስቶስ የሚቀበል የላከውን ይቀበላል። ቅዱሳንን የሚቀበል አምላካችን ኢየሱስ ክርስቶስን ይቀበላል። እኛ ቅዱሳንን ተቀበልን። የመታሰቢያ ስሙ በቅዱሳን ነው። ቤቱ በቅዱሳን ነው። ውስጡ የሚመለከው ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ክብር ለሱ ይሁን። ደግሞ ምን የሚገርመኝ በዓላት ሚካኤል ገብርኤል ብለን መሰየማችን ምን ያስገርማል? ያስገርማል? ሚካኤል ገብርኤል እያልን መሰየማችን ያስገርማል? እንኳን የሚካኤል ቀን፣ እንኳን የገብርኤል በዓል፣ እንኳን የኡራኤል፣ እንኳን የአቡነ አረጋዊ በዓለም ላይ ዛሬ የዓለም የውሃ ቀን አለ፣ የኤች አይቪ አለ፣ የመንጋገ ቆልፍ አለ። የለም የዛፍ ቀን አለ፣ የኩፍኝ አለ። አሁን የውሃ ቀን ስናከብር እጅ ግራ ጣጥፈን ከአልጋ ሳንወርድ መተኛ ነው። ስለ ውሃ ግንዛቤ እንዲኖረን ውሃ ጥቅሙ ይሄ ነው፣ ብናጣው ጉዳት የሚል ግንዛቤ ነው። ዛሬ ገብርኤል ነው ስንል ምን ያደረገበት ነው? ከእግዚአብሔር ተልኮ ከእሳት ውስጥ ሶስቱን ወጣቶች አወጣበት። ሶስቱ ወጣቶች ምንድን ናቸው? ለእግዚአብሔር የታመኑ ለጣዖት አንፈርድም ያሉ። ሚካኤል ዛሬ ቀኑ ነው። ምን የሰራበት ነው? እስራኤልን ከግብፅ ሀገር ሌሊት በብርሃናም ቀን በደመና እየመራ ያወጣበት ነው። እውቀቱ ይኖረናል። ረሳት በቅዱሳን ስም ደግሞ ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ቢኖር ዋጋ አይጠፋም ይላል። ጥሩ ነገር የጥልቅ ስራ እንሰራለን። ይሄ ነው ያለው ግንዛቤ። ብናከብርም ለመከበር ነውና ትክክል ነን። እግዚአብሔር ተመሰገነ ይሁን። ተዋህዶ ዘጠነኛ ፓስተር ዳዊት በዚህ ስንመለስለት በዛ በኩል የክህደት ሰይፉን ይዞ ብቅ ማለትን ተያይዞታል። የኦርቶዶክስ ተዋህዶ ልጆች በወራዊና በዓመታዊ በዓላት መብራት ማብራታቸውን ከራሱ ከሕይወት ተሞክሮ ጋር በማነጻጸር በትዝታ ኖሮ በአንድ ሳበራ፣ በሁለት ሳበራ፣ በሶስት ሳበራ አንዳንድ ብሬን ስቀልጥ ኖር፣ ነገር ግን ጠብ ያለ ነገር የለም በማለት ከዚህ ዐይነት ሕይወት ውጡ የሚል ቅስቀሳም ያካሂዳል። መብራት ማብራትንም እጅግ አጥብቆ ይኮንናል። ምን ይላሉ? ያላበራሁት ሻማ የለም። በአንድ ሳበራ፣ በሁለት ሳበራ፣ በሶስት ሳበራ፣ በአምስት ሳበራ፣ በ11 ሳበራ፣ በ12 ሳበራ፣ በ16 ሳበራ፣ እንዴ በ19 ሳበራ፣ በ21 ሳበራ፣ በ23 ሳበራ፣ በ24 ሳበራ፣ በ27 ሳበራ፣ በ29 ምን ይቀረኛል? ምንም ሻማዬ ነው እንደ እንትን እየቀለጠ በየአንዳንድ ብሬ ሲቀልጥ የቀረም። በአንድ ስናበራ፣ በሁለት ስናበራ፣ በሶስት ስናበራ፣ በአራት ስናበራ፣ በአምስት መተን ስናበራ አንዳንድ ብር የምንጥልበት አተን ነው አይደለም። ሳናውቅ ሳይገባን ሞኝነት ሆኖ ነው። አብርተን ልንሞቀው ነው በርዶን ነው አይደለም። ልባችን በፍቅሩ ተቀጣጥሎ ነው መጀመሪያ መብራቱ የተቀጣጠለው። ከግንዱ ተቀጥለን ቅርንጫፎቹ ያበራ ነው። ከብርሃን ተቀጥለን ነው። ዕጣናችን፣ ዘቢባችን፣ ስንዴያችን ከመስጠታችን በፊት ልባችንን ለእግዚአብሔር ሰጥተን
ፍቅሩ ገብቶን በቅድስና አደባባይ ላይ አምልኮ ተሰልፈን በመገናኛው ድንኳን በክብሩ መገለጫ ለእግዚአብሔር ምሕረት አበራ። ትናንት አብርተናል፣ ዛሬ እያበራን ነው፣ ነገም እናበራለን። ለምን ቢባል መጽሐፍ ቅዱስ መብራት ስለማብራት የሚሰጠን ማስረጃ ነው። ለምንድን ነው በየወሩ የምናበራው? ዝም ብለን ሞኝነት ሆኖ አንዳንድ ብራችን የምትልበት አይደለም። የምናበራበት መጽሐፍ ቅዱሳዊ ማስረጃ አለ። አንድ ሰው መብራት ቤተ እግዚአብሔር ሲያበራ ወይ ስናበራ ተሰብስበን የብርሃን መላእክት ምሳሌ ስለሆነ መላእክት በብርሃን ነው የሚመሰሉት። መጽሐፍ እንዲህ ይላል ሁለተኛ ቆሮንቶስ 11:4 ላይ ሰይጣን ራሱ የብርሃን መልአክ ይመስላል ሲል መላእክት በብርሃን ይመስላሉ። እዚህ ስናበራ ቅዱሳን መላእክት በብርሃን ትመስላላችሁ፣ ብርሃን ናችሁ። ብርሃናውያን መላእክት ከቤተ ክርስቲያን አትለዩ፣ ለጥባቆት ከኛም አትለዩ ስንል ያለ መግለጽ መብራት እናበራለን። ሁለተኛ የቅዱሳን ምሳሌ ነው። ማቴዎስ 5:16 ዮሐንስ 5:35 ማቴዎስ 5:16 ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል እግዚአብሔር። ቅዱሳን ቅዱሳን በብርሃን ይመስላሉ። ዮሐንስ 5:35 ላይ ጌታ ስለ ዮሐንስ ሲናገር እርሱ የሚነድና የሚያበራ መብራት ነበር ይላል። ቅዱሳን በብርሃን ይመስላሉና ስናበራ ቅዱሳንን እያሰብን ቅዱሳን ብርሃን ናችሁ እያልን ነው የምናበራው። ሶስተኛ የምናበራው እግዚአብሔር አምላካችን ራሱ ብርሃን ነው። ዮሐንስ 1:5 እግዚአብሔር ራሱ ብርሃን ነው። ብርሃን በጨለማ ላይ ይበራል፣ ጨለማ አላሸነፈውም ይላል። ክርስቶስ ብርሃን ነው። አምላካችን ብርሃን ነው። ብርሃን የሆነ ጌታ በቤተ ክርስቲያናችን በአምልኮ ስፍራ በምንሰግድበት በምንዘምርበት በእግዚአብሔር በዚህ በቅድስናው ስፍራ ብርሃን የሆነ ጌታ አለ። አይለየንም ስንል ብርሃን እናበራለን። ለብርሃን አምላክ ለእግዚአብሔር ሌላው ብርሃን የምናበራ እግር በመብራት እንደሚመራ እኛም በእግዚአብሔር ሕግ እንደምንመራ ለመግለጽ ነው። መዝሙር 118:5 ሕግህ ለእግሬ መብራት ነው ለመንገዴ ብርሃን ነው ይላል። የእግዚአብሔር ሕግ ብርሃናችን። ከመስረቅ ከመግደል ከመዘሞት አታድርጉ ብሎ የሚጠብቀን ክፉ ይሄ ነው አትሂዱ፣ ደጉ ይሄ ነው በዚህ ተራመዱ የሚለን ሕጉ ይላል ብርሃናችን ነው። ሕግ ብርሃናችን ነው ስንል በብርሃን ተውበን ብርሃን አበራ። አምስተኛ ብርሃን ስናበራ ክርስቶስን ለመቀበል ዝግጁ መሆናችን ያሳያል። ማቴዎስ 5:1-30 ማቴዎስ 5:1-30 መብራታቸውን ይዘው ሙሽራውን ሊቀበሉ የተዘጋጁ ቆነጃጅት ነበሩ ይላል። እኛ መብራት ስናበራ ሙሽራው ክርስቶስን ለመቀበል ዝግጁ መሆናችንን እንገልጣለን። እየዘመርን እየሰበክን እየተሰበክን እልል እያልን እያመለክን ማኅተም ሳንበጥስ እየጠበቅን ነው የድንግል ልጅ ቶሎ ነው። እረጃ ላይ ወጣ ሰው አለ? የማርያም ልጅ ቶሎ ነው፣ የድንግል ልጅ ቶሎ ነው። እየጠበቅን ነው ብርሃን አብርተን የተሻለውን ስጠን አዲስ ሕይወት ስጠን እማርኪ አዲስ ሰማይ ናፈቀን አዲስ ምድር ናፈቀን። ከአንተ ጋር መኖር እድል ፈንታችን ጽዋ ተርታችን አንተ ብቻ ነህ እያለ ነው። ክብር ለድንግል ማርያም ልጅ ሆን። ሌላው አስገራሚው ነገር የመጨረሻው ሲን አይነትም በዘመነ ሐዋርያትም ዛሬ ብቻ ብለምን አበራው ለምን መብራት ታበራለህ ቢለህ አንድ ሰው አያውቅም መጽሐፍ ቅዱስም ማለት ነው። በዘመነ ሐዋርያት ጧፍ ይበራ ነበር፣ መብራት ሻማ ይለኮስ ነበር።
መብራት ይበራል ቀንዲል ይከታተል እንዴ ይላል መጽሐፍ የሐዋርያ ሥራ ምዕራፍ 20 ቁጥር 8 ላይ ሐዋርያት ምን አሉ ተሰብስበን በነበርንበት ሰገነት ላይ ይላል እጭክ ብዙ መብራት ነበረ ብዙ ምን ግቢው ተቀጣጥሎ ዳር እስከ ዳር እየሰበከን እየተዘመረ እግዚአብሔር እየተመለከ ካህናቱ ነጭ ልብስ ለብሰው እያጠኑ በሕዝቡ መሃል እየሄዱ እየባረኩ ብዙ መብራት ነበረ ይላል ዛሬም ብዙ መብራት ቢኖር በሐዋርያት የተደረገ ነውና አይክፋችሁ ቢከፋችሁም መጽሐፍ ስለሚያዝ ይቅርታ እኛ እናበራለን ጌታ ይደግፈናል ክብር ለሱ ይሁን ሰባት ዘሌዋውያን 24 1 እስከ 4 ላይ እግዚአብሔር በምኩራብ በመቅደሱ መብራት እንዲያበሩ ህዝቡም የሚበራ መብራት እንዲያመጣ እግዚአብሔር መመሪያ ሰጥቷል ዘሌዋውያን 24 1 እስከ 4 ላይ አስረኛ ፓስተር ዳዊት ጸበልን ለማጥላላት የሚያደርገው ታላቅ ዘመቻ ፓስተር ዳዊት በጸበል ላይ ያለውን የጥላቻ ዘመቻ የጀመረው የራሱን አባት ምሳሌ በማድረግ ነው ወደ እስራኤል አገር ለአገልግሎት ሲሄድ አባቴ ጠራኝና አደራ ብያለሁ በሰባ ስለምን የሚሄዱ ሰዎች ይጠይቅ ማንንም ሊያመጣልኝ አልቻለም የዮርዳኑን ጸበል የራሴ አባቴ ጎን ለምን ስለው ይኸውልህ ይሄ ነው ችግር አለ አንተ አምጣ አባት ነኝ አይደል በአባትነት ያሳድጋለሁ ታዘዝ አምጣ ለምን ስለው እዛ ነው ዋናው እሱ ፍቱን ነው በቃ ዋናው እሱ አያችሁ የት ነው የሚጠብቅ ከባህር ማዶ እንዴ መጽሐፍ ደግሞ ምን አለ ከባህር ማዶ አይደል እስቲ አሜን ነው በመቀጠልም ማዳን ከማይችሉት ብሎ ምሳሌ ሰጠው ታላቁን የፈውስና የተአምራት ቦታ እግዚአብሔር ኃይሉን በዘመናችን እየገለጠበት የሚገኘውን የሸንኮራን ጸበል ነው ምክንያቱም ሰውየው ፈውስ አለ ተባለበት ቦታ የሚቀር አይደለም ያለ ደበት የለም እዛም ሄዷል ሸንኮራም ሄዷል እንትንም ሄዷል እዚ ላይ ማስተዋል ያለብን ነገር እኛ የኦርቶዶክስ ተዋህዶ እምነት ተከታዮች እግዚአብሔር በቀጥታ ማዳን እንደሚችል ብናምንም ነገሮችን ምክንያት አድርጎም ማዳንና መፈወስ ይችላል ብለን እናምናለን እስቲ ሁላችንም መጽሐፍ ቅዱስ ስለ ጸበል ያለውን አብረን እንመልከት መጠየቅ 5 ደቂቃ ጅል ያደርጋል አለ መጠየቅ ግን ለዘላለም ጅላጅል ያደርጋል አሜን ነው አሜን እስቲ በእምነት እንድናለው በሉ እንደውም ደስ አለኝ ወረዳለና የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል ፕሮሰስ ሳይበዛ ቋንቋ ሳይቀጣጥል ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ ብዙ ሰው ባለመጠየቁ ነው የጠፋው እግዚአብሔር ያለ ተዛዋሪ ያለ ምንም ምክንያት በቀጥታ እንዲሁ ዳሶ ጨብጦ ቃል ተናግሮ እጁን እጃችን ላይ ጭኖ ማዳን ይችላል እግዚአብሔር ይችላል ማን ይችላል እግዚአብሔር የማን አምላክ ይችላል የማን ጌታ ይችላል እግዚአብሔር ይችላል ይሄን አልካድም በቤተ ኢየሩሳሌም እንዲሁ የሞተችውን አንስቷል የቅፍርናውን መቶ አለቃ ቃል ተናግሮ አድኗል በዮሐንስ 5 ላይ 38 ዓመት የተኛውን ሽባ ተነሳ ብሎ አልጋን ተሸከም ብሎ ያለ ምንም ውጣ ውረድ ወደ ጸበል ሳይሄድ ሳይሰለፍ ወረፋ ሳይዝ መስቀል ጫኑብኝ ሳይል 7 ጊዜ ብቅ ጥልቅ ሳይል ድኗል እግዚአብሔር ይችላል ማን ካደ ይችላል መች ካደ ኦርቶዶክሶች ክደናል በቀጥታ ማን ማዳን ይችላል ንግባባ ግን እግዚአብሔር በቀጥታ ያድናል ስንል በአንድ መስመር ብቻ ነው በተዛዋሪ አያድንም ማለት ነው በጸበል ውስጥ አድሮ
እግዚአብሔር ይችላል። በመስቀሉ በእምነት በአፈር በፈለገው ነገር ውስጥ እግዚአብሔር እየተገለጠ ማዳን ይችላል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ምን ይላል? የእግዚአብሔር መንፈስ ይላል በውሃ ላይ ሰፍሮ ወይም ሰፍሮ ነበር። መንፈሱን እግዚአብሔር ውሃ ላይ ማሳደር ለምን ፈለገ? እግዚአብሔር በእታደረን በተዘዋወረን በጸበሉ ያድነው። ጸበል ማለት ምን ማለት? ወጀብ የተቀደሰ ውሃ ማለት ነው። የተለየ ውሃ ማለት ነው። ለምን የተለየ ተቀደሰ ተባለ ብትሉ እግዚአብሔር በጸበሉ አማካይነት ኃይሉን፣ ጥበቡን፣ ተአምራቱን፣ ቸርነቱን ስለሚገልጥበት እግዚአብሔር ሲማድና ነው። በዛም በጸበሉ በኩል መጥቼ አድናን ነው ቢል መብቱ ነው። ጸበሉ ውስጥ ያለው የማን ኃይል ነው? በተለያዩ ቅዱሳን ስም ቢሰየምም፣ በገብርኤል በሚካኤል በኡራኤል ስም ቢሰየምም፣ ገብርኤል የሚያድነው በማን ፈቃድ? ጸበሉ ውስጥ ያለው የገብርኤል ጸበል፣ የኡራኤል ጸበል፣ የሸንኮራ ጸበል፣ የጻድቃን ጸበል ውስጥ ያለው የማን ኃይል ነው? ዞሮ ዞሮ አዳኙ ማን ነው? ክብር ለእግዚአብሔር ይሁን። እስቲ መጽሐፍ ቅዱስ ምን እንደሚል እንመልከት። ስለ ጸበል ክርስቶስ እውነት ዛሬ እውነት ማለት ነው። ክርስቶስ ያልፈቀደው ነገር ከሆነ በቃ እናቆማለን፣ የፈቀደው ነገር ከሆነ ደግሞ እናደርጋለን። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ 7 አንድ አይነ ስውር አገኘ። ክርስቶስ ከመወለዱ ጀምሮ ዕውር ነው። ምራቁንም ትፍ አረገና ጭቃ ልበል ብሎ አበጀለት አይኑን። ከዛ በቃ እኔ አድንሃለሁ፣ አሁን አንተ እንዳልከው ፕሮሰስ አያስፈልግም፣ ውጣ ውረድ አያስፈልግም፣ ድነሃል አላለ። አሁን 50 ነው የተፈጸመው፣ 50ውን ጸበል ውስጥ አስቀምጬልሃለሁ። ይሄ ስለ ሮጠ ሄደና በሰሌው መጠመቂያ ነው ክርስቶስ በሰሌው መጠመቂያ ጸበል ታጠብናል። እየሮጠ ሄደና በሰሌው ጸበሉ ጋር ሄዶ አይኑ እንዴ ሲያረግ ፍጹም ቦክ ብሎ እንደዚህ ባውዛ እያበራ ወደ ቤቱ መለሰ። ወደ ጸበል ሂዱ ያለው ማን ነው? የእኛ ጌታ ኢየሱስ ክርስቶስ ነው አይደለም? ኢየሱስ ክርስቶስ ወደ ጸበል ሂዱ እያለ ወደ ጸበል አትሂዱ የሚል ሰይጣን ብቻ። እኛ ወደ ጸበል ሄድ ነው? ክርስቶስ ሂድ ወደ ሰሌው መጠመቂያ፣ እኛም ወደ መጠመቂያ ሄድን። እዛ ውስጥ እግዚአብሔር ኃይል አለ፣ ተፈወስን፣ ካንሰር ዳነ፣ ኤችአይቪ ዳነ፣ ወባ ዳነ፣ በሽታችን ተነነ፣ ዲያብሎስ ውሁ ብሎ ከውስጣችን ወጣ። ለቅቅያት አለው አንመለስም አለ። እግዚአብሔር ይፍረድብኝ አልመጣም አለ። ተገዘተ፣ ተነነ፣ በሽታችን ጠፋ፣ ደዌ ወጣ፣ መርዛችን ተፋ፣ እንቁራሪት ቂንጥባ ወጣ። እግዚአብሔር ስራ ሰራ። የማን መመለስ ተግባራዊ ሆነ? ጸበል ውስጥ ማን ኃይሉ ስራውን ሰራ? እባካችሁ ተረዱን። አንዱ እኮ ነው አንዱ የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል? ፕሮሰስ ሳያበዛ ቋንቋ ሳይቀጣጥል ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ አንዱ ፕሮሰስ አልፈልግም ማለት አሁን እንዳውም ጸበል አልፈልግም እኔ ክርስቲያናው ልቄ ወረፋ ጠብቄ 7 ጊዜ ወይ 9 ጊዜ ምንድነው እንደዚህ ነው ቀጥታ ነው አለና ተከራከራሉ። ማን አንዱ ምን ላይ ነው ያለው ብትለኝ መጽሐፍ ቅዱስ ላይ እንዲህ ይላል በሁለተኛ ነገስት ምዕራፍ 5 ቁጥር 1 እስከ 14 ላይ ከሶርያ ለምጽ አንድዶት ለጸበል መጣ። ኤልሳ ጋር ደረሰ። በላድነኝ አለው። ለምጻም ነው ኔማን ይባላል። በላድነኝ አለው። ትድናለህ አይዞህ እንኳን መጣህ ብቻ አለው። ጎበዝ አገልጋይ ነው ኤልሳ።
ሂድና ከሶርያ ኩል ምትከረው ያለ በዮርዳኖስ ሰባት ጊዜ ብቅ ትልቅ ብቅ ትልቅ ብቅ ትልቅ ወጥልናላ ደህ ዮርዳኖስ ቤ የውሃ የውሃማ ታላላቅ ወንዞች አገሬ ሶርያ ውስጥ አባላና ፈርሆ የሚባሉ ትላላቅ ወንዞች አሉ። እነሱ ጋር ሄድም እንዴ? እነሱ ይሻሉኛል። ኧረ እባክህ እኔ ግና ታች ወደ ጸበል ቁልቁለት ወርጄ አቅሞቱን ወጥቼ ዮርዳኖስ ጋር ደርሼ ልብሴን አውልቄ አዙልኝ ብዬ አንዴ እገባለሁ፣ እሱም አይበቃም እወጣለሁ። ሁለቴ እገባለሁ፣ እሱም አይበቃም እወጣለሁ። ሶስቴ፣ አራት፣ እንዲህ ሰባቴ ምን ድካም ውጣ ውረድ ያስፈልጋል። በቀጥታ ነው ድህነት ፈውስ የምፈልገው። በቃ እግዚአብሔር በቀጥታ ማዳን በእርግጥ ይችላል፣ ግን እዛ ውሃ ውስጥ በዛ እገለጣለሁ ካለ ይህ ተፈወስበት አሜን ነው የሚባል። አሜን ቢሆን ይህ ፕሮሰስ አይፈልግ ውጣ ውረድ አቅበት ነውጠ ፈልግ ቻው ወደ አገሩ አለመታደር አለመታደር ሄድ ሄድ ከኋላው ማን የሮጠ መጣ። አገልጋዮች ራት ሰሚ ነቢዩ ከዚህ በላይ ያዝ፣ ኦርቶዶክስ ተዋህዶ ከዚህ በላይ ብታዝ። በሰማ ነበር በሰማ ነበር። ይኸው ከካንሰር ሰው እየዳነ ከኤችአይቪ እየዳነ ጻርቃኔ ሸንኮራ እንጦጦ ሱሚኬ ፈውስ የተደረገ አሜን ብለ ከዚህ በላይ ያዝ እሺ ባልክ ነበር። ግን ለምን እምቢ አልክ? ተው እሺ በል፣ ከዚህ በላይ ቢያዝ እሺ በል። ሂድ ሂድ፣ ግድ የለም። እኔ እኮ በእጁ ብቻ ነካ አድርጎ ሂድና አለ። ምን ይመስለኝ እኔ ውጣ ውረድ ያለው መሻሰለ ሰው ውጣ ውረድ ፈርቶ በሽታውን ይዞ ነው ይሞቱ። ውጣ ውረድ ፈርቶ ታደር እኮ እሺ አለ። እሺ ካላችሁ እሺ፣ ጎትጉተው ያዳንከው ሰው የለህም? ማግድ ጎትጉተው ግድ የለምና ጸበል ግድ የለምና ሮብ ጉባኤ ነው ግድ። ከዛ የቆረቡ ያልቅም ተማርክም አሉ። አንተ ታውቃለህ አረክም እግዚአብሔር ያውቀዋል። በግድ ጎተጎተ እሺ አለና ምን ላድርግ? ትሄዳለህ፣ ዮርዳኖስ ጋር ትደርሳለህ፣ ስናወል አልቀ ለምጽ እዚህ ላይ ያን መሰለ ጀነራል ማዕረጉ እያብረቀረቀ ግንባሩ ላይ ግን ለምጣል እንዴት ይችል ገባና ዮርዳኖስ እግዚአብሔር ሊገለጥ ይሆን ገባ። አንድ ልብሱን አውልቀ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሲል ከግር ጥፍሩ እስከ ራስ ጠጉሩ በጸበል ውስጥ የእግዚአብሔር ኃይል መጣ። ከለምጹ ነጻ ጸበል ታመጣ። እግዚአብሔር በተዘዋዋሪ ያድናል። ያድናል። ጸበሉ ምክንያት ነው። አዳኙ ማን ነው? ይሄንን መረዳት ያስፈልጋል። ክብር ለእግዚአብሔር። 11ኛ ፓስተር ዳዊት ጽርቅን በመፈለግ ታሪክንም በመጠበቅ ወደ ተለያዩ ገዳማትና አድባራት ጉዞ በሚያደርጉ መንፈሳዊ ተጓዦች ላይ ፍጹም መንፈሳዊነትን ባልተላበሰ ሳቅ ስላቅ የሚነቅፍበትን ትምህርት እንመልከት። ማና ጌታ አንተ ቀብር ስራቸው የት ናቆስ ብላይ ተሮልን ብትመጣ ውድን ብትመጣ ዛ ፕሮግራሞች አሉ አርብ ላይ እናንተ እንዴ እዚህ ካሳችሁ እዚህ አንተ ነው ቆርቆሮ ነበረው ግብርና ነበረው መጋዘኑ አይወድም ሰው በታክሲን አትበለ። አዎ በታክሲን አትበለ። ምክንያቱም የግድ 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 ችኳንታ ተከራይተን ባንዲራ ለጥፈን ሆ ሆ ሆ ያለን አንፈል በታክሲ የግድ አገር ለአገር አንዞርም። የምን ማካበን አረ እኔ የሚገርመኝ ክርስቶስ ወደ ተራራ እየተጓዘ ጉዞን እያሳየ ክርስቶስ ተጓዘ እያለ መጽሐፍ ቅዱስ አንተ ደግሞ ጉዞን ስትነቅ ከመጽሐፍ ቅዱስ መጋጨት አይሆንም ወይ ነው። አላነበብከው ይሆናል እንጂ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 8 ላይ ከስድስት ቀንም በኋላ ኢየሱስ ክርስቶስ ጴጥሮስ ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ጉዞ አደረገ ይላል። በአዲስ ኪዳን የመጀመሪያው ተጓዥ አምላካችን ክርስቶስ ነው። ክብር ለሱ ይሁን። ምስጢረ መንግስቱን
እዛው ቢታንያ ከተማ ውስጥ እዛው ገሊላ ውስጥ መግለጥ ናዝሬት ከተማ መግለጥ አላቃተው። ክርስቶስ ወደ ረጅም ተራራ ደከመን እያሉ እያላባቸው ይዞ አወጣቸው። ከዛ በኋላ ተራራው ላይ ከወጡ በኋላ ደስ አላቸው በቁልቁለት ከተማውን እያዩ። ክርስቶስ ምስጢረ መንግስቱን ገለጠላቸው። ኤልያስ መጣ፣ ሙሴ መጣ፣ ምስጢረ መንግስቱ ተገለጠ። የክርስቶስን ክብር ለማየት የግድ ጉዞ መጓዝ ያስፈልጋል። የክርስቶስን ክብር አየን። ዛሬም እኛ ተጉዘን የማንን ክብር ነው ያየነው? በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ያለች ንግሥት አዜ እናት ማክዳ ከኢትዮጵያ ኢየሩሳሌም የሰለሞንን ጥበብ ለማየት ተጓዘች። ክርስቶስ ይችን ሴት አድንቆ በዳግም ምጽአት ትፈርዳለች አለ። ለምን? ጎበዝ ተጓዥ፣ ታሪክ ተመልካች፣ የእግዚአብሔርን ድንቅ ሥራ የሚያይ ዓይን፣ የሚጓዝ እግር ስላላት አለ። ክርስቶስ ተጓዣን ንግሥት አዜብን አደነቀ። ንግሥት አዜብ ከኢትዮጵያ ኢየሩሳሌም ስትሄድ እኛ ከዚህ ላሊበላ ብንሄድ፣ አክሱም ጽዮን ብንሄድ፣ ግሸን ማርያም ብንሄድ፣ ቁልቢ ገብርኤል ብንሄድ፣ ደብረ ሊባኖስ ብንሄድ ምን ያስገርማል? ክብር ለእግዚአብሔር ለአምላካችን ይሁን። ገና እንጓዛለን። ታሪካችን እናያለን። መርቆሬዎስ ፈረሱ ይዘን እናያለን። ገዳማታችን እንጎበኛለን። አድባራትን እናያለን። የእግዚአብሔርን ድንቅ ሥራ ሁሉ እንመለከታለን። ክብሩ ይገለጣል። እንደ ጴጥሮስ ከጉዞ በኋላ በዚህ መሆን ለእኛ መልካም ነው እስክንል እንጓዛለን። እግዚአብሔር የተመሰገነ ይሁን። አልተሳሳት ነው። አስራ ሁለተኛ አሁንም ፓስተር ዳዊት እኛን ከመጽሐፍ ቅዱስ ውጪ እንደሆንን ለማሳየት እየጣረ ለራሱ ግን ከመጽሐፍ ቅዱስ ውጪ ሆነ። ከላይ ባየናቸው የመጽሐፍ ቅዱስ እውነታዎች ቢረታም እርሱ ግን ቅዱሳት ስዕላት ላይ የሚያደርገውን ውርጅብኝ ቀጠለ። በየቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የሚገርም ፎቶ ነው። እንደሱ አይነት ቆንጆ የለም። ጸጉሩ ረዥም፣ አፍንጫው ስልክክ ያለ፣ ከናፍርቶቹ ሁሉ እንደ ሊፕስቲክ የተመስለ የተቀቡ ይመስል ቅልም ብሎ የቀለመ የሆነ የሚያምር ከዛ በኋላ በእጁ እንዲህ ያለ አረባክ ይሁን። እሱ የአንድ አክተር ነው። ይኸው ቀደም ቦጫጭቅናታ ነው። እንግዲህ ነው ልንገር አይለ የእኛ ኢየሱስ የባሪያን መልክ ይዞ የመጣ ጌታ ነው። እንወደው ዘንድ ይላል መጽሐፍ ቅዱሳችን፣ እንወደው ዘንድ ደምግባት የለውም ይላል። አንተ ከየት አምጥተህ ነው ደምግባት የሰራህለት? ደግሞ የእኛ ጌታ እግዚአብሔር መንፈስ ነው። የሚያመልኩትም የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። እስኪ አንድ ሰው አሜን ይበል። የእኛን ጌታ ማንም ሳይ ሊስለው አይችልም። በልባችን ላይ ስለለዋል። ሃሌሉያ። መጀመሪያ ስለ ስዕል እኛን ከመተቸት በፊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለ ስዕል ያላትን አመለካከት ማወቅ ያስፈልጋል። እኛ እንደ ኢኮኖማሪያም አይደለም፣ እንደ ኢኮኖላትሪያም አይደለም። ኢኮኖማሪያ የሚባሉት ጸላያነ ቅዱሳት ስዕላት ናቸው። ስዕላትን ፈጽሞ የማይወዱ የሚጠሉ በሰባተኛው መቶ ክፍለ ዘመን ተነስተው ነበረ። በሮምና በቤዛንታይ ነበር። ስዕል ይጥፋ አሉ። መንግስት ደገፋቸው። ለሰባት መቶ ዓመት ምንም የመሰለ ስዕል እየወጣ ተቃጠለ። መንግስት ሊደግፋቸው ያደረገው ደግሞ የኢኮኖላትሪያ መነሳት ነው። ኢኮኖላትሪያ የሚባሉ ከስዕሉ ባለቤት በላይ ስዕሉን የሚያመልኩ ናቸው። ስዕል ፈጠረ ይሄ ነው የሚሉ ከስዕሉ ባለቤት ሆነ ስዕልን የሚያመልኩ ሰዎች ተነሱና ይህ ችግር ተፈጠረ። ምን ይደረግ? ከዛ በሮምና በቤዛንታይን አካባቢ ችግሩ በተነሳበት ቦታ ከፍተኛ ስብሰባ ተደርጎ ስለ ስዕል ውሳኔ ተሰጠ። ቅዱሳት ስዕላት ሊከበሩ ይገባቸዋል እንጂ ሊመለኩ አይገባቸውም የሚል ለስዕሉ የሚደረግ ክብርና ሰላምታ ሁሉ ለስዕሉ ባ
የሚገልጽ ትምህርት ነው። የቤተ ክርስቲያናችንም ትምህርት ከዚህ የተለያየ ስዕልን በጣም እንደሚጠሉትም አይደለም እንደሚጠሉት አይደለም ከባለቤቱ በላይ እንደሚያመልኩትም አይደለም። እኛ ቅዱሳት ስዕላትን የምንገልጥበት ነገር አለ። ለእነሱ የሚደረግ ክብርና ሰላምታ ሁሉ ለስዕሉ ባለቤት የሚደረግ ክብርና ሰላምታ ለስዕሉ ባለቤት። ለምሳሌ ለቴሌቪዥን የአሜሪካ መሪ ባራክ ኦባማ በቴሌቪዥን ንግግር ሲያደር እቤታችን ውስጥ ሆነ እሱ ያለው አሜሪካ ዋይት ሀውስ ቤተ መንግስት ውስጥ ሊሆን ይችላል። ያንን ቴሌቪዥን ስናይ እናያለን። ወይ ይሄ እኮ ነው ኦባማ ማለት እዛ ውስጥ አለ ማለት ነው። ነፍሱም ስጋውም አለ እዛ ውስጥ አለ። ቴሌቪዥን ይሰበር ኦባማ ተሰበረ ነው አይደለም አይደል? ተመልከት አሁን እዚህ ጋር የሚገልጠው ምንድን ነው? እዛ ጋር ያለውን ነገር ነው እዚህ ጋር የገለጠው። እዛ ጋር ያለውን ነገር እዚህ ጋር የገለጠው የስዕልም ሁኔታ ነው። እነሱን የሚያከብር ሁሉ በስዕሉ ላይ የተገለጠውን ነገር ማክበሩ ነው። ስዕሎች በራሳቸው አንዳች ምስጢራዊ ኃይል አላቸው ብለን አናምንም። በራሳቸው የላቸው። ነገር ግን የስዕሉ ባለቤት በስዕሎቹ አማካይነት ኃይሉን፣ ታምራቱን፣ ጥበቡን፣ ፈውሱን፣ ቸርነቱን ሊገልጥ ይችላል። ይገልጣል። ክብር ለእግዚአብሔር ነው። ይገልጣል። ለምሳሌ በኦሪት ዘጸአት ምዕራፍ 14 ቁጥር 26 ላይ የሙሴ በትር ምን ብላለች? ባህር ከፍላለች። አሁን የሙሴ በትር ዱላ ነች፣ እንጨት ነች። ቢሰብሯትም ቢያቃጥሏትም ይቻላል አይቻልም? ነገር ግን በራሱ አንዳች ነገር የላትም። የሙሴ በትር የባለቤቱ የሙሴ ቅድስና ነው ያስገኘላት። የነፍሱ ቅድስና ለስጋው፣ የስጋው ለልብሱ፣ የልብሱ ለበትሩ እየተረፈ ነው የመጣው። ልብ በሉ በሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ ኤልያስ በኤልሳ ኤልሳ በኤልያስ መጎናጸፊያ የዮርዳኖስን ባህር ከፍሏል። የኤልያስ ልብስ ሊያቃጥሉት ይቃጠላል፣ ቢቀጥሉት ይቀርላል። ነገር ግን የኤልያስ ቅድስና በልብሱ ላይ ተገለጠና ታምር ሰራ። ሐዋርያት 9:11 ላይ የቅዱስ ጳውሎስ ልብስ ድውያንን ፈውሷል። ልብሱ ልብስ ነው የጳውሎስ። ነገር ግን በልብሱ ውስጥ የቅዱስ ጳውሎስ ቅድስና ተገልጦ ነው ይህን ያደረገው። ሐዋርያት 5:15 ላይ የጴጥሮስ ጥላ ድውያንን ፈውሷል። ጥላው በራሱ አንዳች ነገር የለው። የባለቤቱ ቅድስና ግን በጥላው ላይ ኃይሉን ታምሩን ገለጠ ነው። እኛም እነዚህ ነገሮች በራሳቸው አንዳች ነገር ከሌላቸውና የባለቤቱ ቅድስና ይህን ካስገኘላቸው ቅዱሳት ስዕላቱ በእኛ ቤተ ክርስቲያን ክብር ይገባቸዋል ብንልም አናመልካቸው። የአምልኮ መፈጸሚያ ናቸው እንላለን እንጂ የአምልኮ ስግደት ግን አንሰግድላቸው። የአምልኮ መፈጸሚያ ግን ናቸው። አይ አመጣጣቸው ምን ይመስላል? ስለ ቅዱሳት ስዕላት አመጣጥ እግዚአብሔር ነው የሰጠው እንዴ ነው ወይስ እግዚአብሔር ይከለክላል ካላችሁ ደግሞ ለመጀመሪያ ጊዜ ስዕልን የሰጠው እግዚአብሔር። ልብ በሉ ማን የሰጠው? ዘፍጥረት 1:26 ላይ እግዚአብሔር ምን አለ? ሰውን አለ በመልካችን እንደ ምሳሌያችን እንፍጠር። እችን በሉልኝ። ሰውን በምናችን በመልካችን። መጀመሪያ ምን አልኩኝ? በምናችን በመልካችን። ሰውን በመልኩ የፈጠረው ማን ነው? እግዚአብሔር ላይ ሆኖ ሰውን በመልካችን ልፍጠር ሲል ሰውን ፈጠረ። እንደ ምን አድርጎ? እንደ መልኩ። ሰው የማን መልክ ነው? የማን መልክ ነው? ስለዚህ እኛ የማን መልክ ነው? ለመጀመሪያ ጊዜ መልኩን በምድር ፎቶ ነው ብር ያስቀመጠ ታዲያ ማን ነው? እንደ መጽሐፍ ቅዱሱ ማን ነው? መልኩን ያስቀመጠ ስዕሉን ያስቀመጠ እግዚአብሔር ነው። ሰው የማን መልክ ነው? እግዚአብሔር። እግዚአብሔር መልኩን ስዕሉን በምድር አስቀምጠው ስዕልን ከጀመረ ቅዱሳት ስዕላትን መቃወም የስዕል ጀማሪ ማን መቃወም ነው? እግዚአብሔር ከጥፋት ያድናቸው። ልቦና ይስጣቸው። አሜን።
ምን ይላል መጽሐፍ? ምን ይላል መሰላችሁ? ማቴዎስ 22 ቁጥር 20 ላይ ኢየሱስ ክርስቶስ ስለ መልኩ ሲናገር በምድር ስላስቀመጣ ዲናር አመጡና ለፈትኑት ለመንግስት ለቄሳር ግብር መገበር ይገባል ነው ወይስ ለእግዚአብሔር ነው ወይ ለቄሳር አሉት። ለቄሳር ካለ ወይ እግዚአብሔር ሙዳየ ምጽዋቱን ባዶ አስቀረው ይሉታል። ለእግዚአብሔር ካለ ለቄሳር ግብር አይገበር ብሏል ብለው በፖለቲካ ያጣሉታል። ሳንቲሟን አመጡዋል ዲናር እቺ በዚህ በኩል እቺ መልካ እቺ ምን የማናት አላችሁ? እቺ ምን መልክ እቺ መልክ ስለምን ማለት ነው? እቺ ስለ ለዓለም የተሳለ ማለት ነው። ቄሳር ቄሳር ምንድነው? ሰው ማለት መልክ ነው። በቃ እቺ መልክ የማናት ወየው አለኝ። እቺ የሰው መልክ የእግዚአብሔር መልክ ናት። ለጊዜው የቄሳር ለቄሳር የእግዚአብሔር ስጡ ብሎ አስተናበታቸው። ለፍጻሜው ግን እቺ መልክ የማናት ሲል ይቺ ስዕል የተሳለችው የማናት? በመልካችን መፍጠሩ የተናገረ አምላክ መልኩን ጠይቃቸው አላስተዋሉም ነበርና። ዕጣን ላይ ካህናት ያጥናሉ አይደል? ጽና ይዘው ለምን እኛን ለምን ያጥኑናል? ጽና ይዘው ሰው የእግዚአብሔር መልክ ስለሆነ መታጠን አለበት። ስለዚህ መጀመር መልኩን በምድር ያስቀመጠ እግዚአብሔር ነው። ኦርቶዶክሶች ተነስተን ከመለሳችሁ ሰስልና ምን በብሉይ ኪዳን ስዕል አለ መጽሐፍ ስለስል ተነግሯል? አዎ እግዚአብሔር ጀመረ በሙሴ ሕግ ነው የተባለ ዘጸአት 25:18-22 ምን ይላል? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል። ሁለት ምን ኪሩቤል ምድር ሰማያዊ መላእክት በሰው እጅ እንዲሰሩ እግዚአብሔር አዘዘ። ራእይ 4:6-11 ላይ ራእይ 4:6-11 ኪሩቤል ሰማያዊ መላእክት ናቸው። እነዛ ሰማያዊ መላእክት በሰው እጅ እንዲሰሩ መመሪያ የሰጠ ማን ነው? ዛሬ በሰው እጅ ቢሰሩ በቤተክርስቲያን የማን መመሪያ ነው? ስለዚህ ኦርቶዶክሳውያን ተሳስተናል። አሃ ጥሩ ነው። ግን በአዲስ ኪዳን ግን መጽሐፍ ስለስለን ተናግሯል? አዎ ምን ላይ ግን ብትሏቸው ሲሏችሁ ስለስለንማ ገላትያ 3:1 ላይ እንዲህ ተብሎ ተነግሯል። ገላትያ 3:1 እናንተ የገላትያ ክርስቲያኖች ያለ ጳውሎስ ክርስቶስ እንደተሰቀለ ሆኖ ተስሎ እንዳታዩት ማን አዚብ አደረገባችኋል? እንደተሰቀለ ሆኖ ተስሎ ጎኑ ተወቅቶ አክለሶ ክራሱ ላይ ተደፍቶ እጆቹ እግሮቹ ተቸንክረው ተጠማው እያለ እናቱ መስቀል ስር ስታለቅስ ክርስቶስ አይኑን ክፍት ክድን እያደረገ ፊቱ በደም ሰክሮ የደም ልባን እያለቀሰ ደም ግባት አልባ ሆኖ እርቃናችን እንዳንዱ እርቃኑን ሆኖ እንዳንዱ ጠማ ተጠማው ሲል እንዳንዱ ራብ ሲራብ በእጽ የሞት ነው እስ ተሸክሞ ሊያድነን ኪሩቤልና የሚገለባበት የደም ልባን ሰይፍ በገነት በር ላይ አለ። እኛ ከገባን ይቆርጠናል። የሚቆርጠው ስለት ላይ እሱ ወርቆ ተቀንጥሶ ቀንጣሹ ላይ ወርቆ የሚሽከረከረውን አቁሞ በነጻነት ወደ ገነት እንድንገባ ያደረገን ጌታ እንደተፈቀደ ሆኖ ተስሎ እንዳታዩ ረማና ዚማ ያገባችኋል። ክብር ለአምላክ። እኛስ አዚማ አልተደረገብንም? መድኃኔዓለምን በቤታችን ስለን አይተነዋል። ክብር ለአምላካችን። ክርስቶስ በዮሐንስ 3:14 ላይ ዮሐንስ 3:14 ሙሴ በምድረ በዳ አባውን እንደሰቀለ የሰው ልጅ በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል አለ። በዘኍልቍ 21:8-9 እስራኤላውያን እባብ እየነደፈ በኃጢአታቸው ሲያስቸግራቸው እንዳይሞቱ ሙሴ በምድረ በዳ የናሱን እባብ ሰርቶ ሰቀለ። እሱን ያየ ሁሉ ዳነ። ያ የናሱ እባብ የክርስቶስ ምሳሌ ነው።
የማስወባ እስራኤል ዘስጋ ከሞተ ስጋ ካዳነ የአማናዊው የጌታ ስዕልማ በሱ ያመኑትን እንዴት ከብዙ ነገር አያድንም? እንዴት የበረከት የረድኤት ምንጭ አይሆንም ማለት ይቻላል? አዚም ካልተደረገበት ሰው በቀር ሁሉ ስሎ ማየት አለበት። አዚም የተደረገበት ግን ያንን ማየት አይ መጽሐፍ ቅዱስ ላይ ጣዖት ናቸው ይላል። መጽሐፍ ቅዱስ ላይ ጣዖት ናቸው ይላል። እንምን ላይ ለተቀረጸ ምስል አታምልክ ተብሎ ተጽፎ የለም ወይ ይሏችኋል? ዘጸአት 20 ከቁጥር 1 እስከ 5 ላይ ዘጸአት 20 ከ1 እስከ 5 በማናቸው ምሳሌ የተቀረጸውን ምስል አታምልክ ይላል። አዎ ይላል። ታዲያ ቁጥራቸው ከጣዖት አይደለም ይሉናል። ቁጥራቸው ከጣዖት አይደለም። ይሄ የተባለው በማናቸው ምሳሌ የተቀረጸውን ምስል አታምልክ የተባለው ለዳጎን፣ ለጣዖት፣ ለጨሌ፣ ለወንድጫ፣ ለጠጃ ምስል ጆሮ እያለው ለማይሰማ አይን እያለው ለማያይ ለባዕድ አምልኮ። በአንጻሩ ደግሞ ዘጸአት 25 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ይላል እግዚአብሔር። ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ ያለው እግዚአብሔር ነው። የተቀረጸ ጣዖት አታምልክ ያለም እግዚአብሔር ነው። አንዱን ለጣዖት አንዱን ለስዕል አለ። በስዕል ሁለት ኪሩብ ስራ ያለው እግዚአብሔር ነው። ይሄን እናደርጋለን። ጣዖት አትቅረጽ ያለ እግዚአብሔር ነው። ያንን አናደርግም። ጣዖትና ስዕል የተለያዩ ናቸው። ከዚህ ውጪ ስለ ቅዱሳት ስዕላት ከመናገራችን በፊት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱሳት ስዕላት ምን ይጠቅማሉ? ምንድን ነው ጥቅማቸው ስትሉ ይሄን ነገር ታገኛላችሁ። አንድ፣ የክርስትና እምነትን ይሰብካሉ። ድሮ ማለት ነው በመጀመሪያው መቶ ክፍለ ዘመን እንደዚህ ወንጌል መጥቶ መስበክ አይቻል። ብረምጣር ላይ የጠሩ ይቆሏቸዋል። በገጀራ ይጨፈጭፏቸዋል። ለአንበሳ ይሰጧቸዋል። ለምን ሰበካቸው? በዚህ ስቃይ ውስጥ ነው አልፎ የሰበኩት። ዛሬ እኮ እኛ በሰላም ሀገር ነው መስበክ ያቃተ። ሁሉ ተመቻችቶ ሁሉ አልጋ ባልጋ ሆኖ መሰበክም መስበክም አልኩ። እነሱ ግን እንዲህ ከተሰበሰቡ ክር አስሮ ከተገኙ ይገደሉ። እየታደኑ በደህንነቶች ምን አርጉ? ንሳባቶች ስዕል ይስሉና ኢየሱስ ክርስቶስ በር ሲያንኳኳ ያለው ስዕል አይታችኋል? እንደሱ አድርገው ይልኩላቸዋል። ምን ማለት ነው? ንሳ ልጆች ያዩና አሃ መልእክቱ ጌታ የልብሽን ብር በር መድኃኔዓለም የልብህን በር እያንኳኳ ነውና ክፈትለት ይግባ፣ ንስሐ ግባ የሚል ወዲያው በዚህ ስዕል ተሰብከው ንስሐ ይገባሉ። ሲሰደዱ ዋሻ ውስጥ ስለው ያልፋሉ። ሲሞት፣ ሲነሳ፣ ሲያርግ ዳግም ሲመጣ የሚያሳየው ወንጌልን በስዕል ይሰብኩም ይሰበኩም ነበረ። አንደኛ ጥቅሙ ይህ ነው። ሁለተኛ ሃይማኖታዊ ምስጢራትን ያስታውሳል። አንድነት ሶስት ለስላሴ ስታዩ አብ ወልደ መንፈስ ቅዱስ በሶስት አካል ያለ አንድ አምላክ፣ አንድ መለኮት ሶስት አካል ትላላችሁ። ጌታ ሲጠመቅ ስለ ምስጢረ ጥምቀት፣ ሐሙስ ማታ ፋሲካ ሲያደር ስለ ምስጢረ ቁርባን፣ ዳግም ሲመጣ ስለ ነገረ ምጽአቱ። ሃይማኖታዊ ምስጢራትን በቅዱሳት ስዕላት እንማራለን። ሌላው በስዕሉ ላይ የተገለጡትን ቅዱሳንን በሕይወታችን እንመስላቸዋል። እዚህ ጋር ለምሳሌ አቡነ ገብረ መንፈስ ቅዱሳን እየጠለዩ ፍቅራቸውን፣ ትህትናቸውን ሁሉ ሲገዛላቸው ለእግዚአብሔር ያደረጉትን ተጋድሎ አይተን እንማራለን። እስጢፋኖስ ሲደበደብ ለአምላኩ ያለውን ፍቅር ወይኔ እኔ እንዴት ነው እንደነሱ መሆነው እያል እንደነሱ ለመሆን መለማመድ እንጀምራለን። ሌላው በስዕላቱ አማካኝነት በምናገኘው ልምምድ ራሳችንን እንታነጻለን ማለት ነው። በቤተ ክርስቲያን መንፈሳዊ ውበት ይሆናል። እዚህ የቢዮንሴን፣ የሻኪራን፣ የቦምባርሌን አናረግም። እኛ የምናደርገው ቅዱሳን የሰማያውያኑን ነው። ስለዚህ በቃ እዚህ ቤተ ክርስቲያን ስንገባ ገና ስትገቡ ቅዱሳን ስለስተ ወይኔ ውስጣችሁ ይመሰጣል። የሰማዩን ነገር ያስባል። ገነትን፣ መንግሥተ ሰማያትን ጌታ ሲፈት ቅዱሳኑን ነጭ አልብሶ በቀኝ ሲያፎ ያንን ስናይ ሰማያዊ ነገር በምድር ተስሎ እናያለን።
13ኛ መጽሐፍ ቅዱስ እንወደው ዘንድ ባየነው ጊዜ ደም ግባት የለውም ይላል። ስለዚህ ከየት አምጥተ ደም ግባት አበጀህለት በማለት ፓስተር ዳዊት ጥያቄውን ይከተላል። እንወደው ዘንድ ይላል መጽሐፍ ቅዱሳችን እንወደው ዘንድ ደም ግባት የለውም ይላል። አንተ ከየት አምጥተ ነው ደም ግባት የሰራህለት? ክርስቶስ እድሜ ልኩን ደም ግባት የለውም ካል ዕውቀታችን ከሰይጣን ያነሰው ዕውቀት። ክርስቶስ ደም ግባት ነው ተወልዷል ሰው ሆኖ የኛ ስጋ የኛ ደም ገንዘቡ አድርጓል። መጽሐፍ እንዲላ እነሆ ይላል ዕብራውያን 2:15 ላይ በስጋና በደም ክርስቶስ ተካፈለ ይላል። በሞት ላይ ስልጣን ያለውን በሞት እንደሸነፈ ክርስቶስ የሰው ስጋ ምን ብሏል ለብሷል፣ የሰው ደም ወስዷል። ፍጹም ሰው ፍጹም አምላክ ነው። ሰው ያለውን ነገር ነበረው፣ ደም ግባት ነበረው፣ ውበት ነበረው፣ በልቷል፣ ጠጥቷል፣ ከኃጢአት በቀር ሁሉን አድርጓል። ሰው ሆኗል እኮ ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተባለው ከመቼ ጀምሮ ነው? እድሜ ልኩን ከሆነ ልክ አይደለም። ክርስቶስ ደም ግባት ነበር። ክርስቶስ ደም ግባት አልባ የሆነው በትንቢተ ኢሳይያስ ምዕራፍ 53 ላይ የተነገረው እንደሚታረድ በግ ወደ ሞት ተርዳ የተባለው ከሐሙስ ማታ በኋላ ክርስቶስ ተያዘ፣ ግዙፉን መስቀል ተሸከመ፣ ተገረፈ፣ እየተንገላታ ወድቆ እየተነሳ ቀራንዮ አደባባይ ሄደ። ደሙ ተንጠፍጥፏል፣ በዘንግ ተቀጥቅጦ ግንባሩ ላይ ደሙ ረግቷል። ደም ግባት አልባ ሆኖ ሲያዩት ያሳዝናል። ባየነው ጊዜ እንወደው ዘንድ ደም ግባት የለውም የተባለው ክርስቶስ ከሐሙስ ማታ በኋላ ነው። ክርስቶስ ደም ግባት ነው። እንዲያውም መጽሐፍ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ ነው የሚለው ፊልጵስዩስ 2:5 ላይ የባሪያውን መልክ ይዞ በምስሉ እንደ ሰው ተኝቶ ነው። እንደምን ተኝቶ? ክርስቶስ ሰው ሆኗል አለ። ሰው ሆኗል ካል ደም ግባት አለው የለውም? ደም ግባት የለውም ካል በስጋዊው ላይ በአምላክ ሰው መሆን ላይ ዕውቀታችን ትንሽ ይሆናል። ክርስቶስ ሰው ሆኗል። እንወደው ዘንድ ባየነው ጊዜ ደም ግባት የለውም የሚለው ግን ክርስቶስ ምን ካለ በኋላ ነው? ከሐሙስ አራተኛ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው። ስለዚህ የታግን ተሳልከው በማለት አሁንም ጥያቄውን ይቀጥላል። ደግሞ የኛ ጌታ እግዚአብሔር መንፈስ ነው፣ የሚያመልኩትም የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። እስቲ አንድ ሰው አሜን ይበል። የኛን ጌታ ማንም ሳይ ሊስለው አይችልም። በልባችን ላይ ስለለዋል። ሃሌሉያ። አዎ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው። ይሄ ማለት ግን ስዕል አያስፈልግም ለማለት አይደለም። ጌታ አግኝተህም አይባል። እግዚአብሔር ወርዷል፣ ተወልዷል። በዮሐንስ 6:58 ላይ ከሰማይ የወረደ እንጀራ ነው ብሎ ራሱን ሰጥቶን እንኳንና የሚታይ መልኩን የሚበላ ስጋውን የሚጠጣ ደሙን ክርስቶስ ሰጥቶን። ሙሴ ትዝ ይላችሁ እንደሆነ ሙሴ በኦሪት ዘጸአት ምዕራፍ 33 ላይ ቁጥር 17-23 መልክህን አሳየኝ እግዚአብሔር አለ። መልክህን አታይም ጀርባዬን ታያለህ። ከዛ ማቴዎስ 17 ላይ በቃል ኪዳኑ መሰረት አምላክ ወርዶ ተወልዶ ሰው ሆኖ በየጥቂቱ አድጎ በደብረ ታቦር ተራራ ላይ አምላክ ሰው ሆኖ መጣ። ከዛ ፊትህን ታያለህ አሳየኝ ማንነትህን አለው። ከዛ ከመቃብር ሙሴን አመጣ ኤልያስን ካለበት እየኝ እኔ ነኝ አምላክ አለ። ክርስቶስ የሚታይ አምላክ ሆኗል። እንኳን በሕይወት ያሉት ሞተዋል የተባሉት በአጸደ በስጋ የሞቱት ራሳቸው ተነስተው ከአጸደ ነፍስ ድረስ መጥተው ክርስቶስን አይተውታል። ከዚህ በተጨማሪ እኔ የሚገርመኝ ነገር ክርስቶስን የት አግኝተህ ሳልከው ሲሏችሁ፣ ቆይ ይህን መጽሐፍ ቅዱስ የጻፈው ማን ነው? ቅዱሳን አይደል? በማን መንፈስ ተመርተው? ቆይ ይህንን መጽሐፍ ቅዱስ በእግዚአብሔር መንፈስ ተመርተው የሰሙትን ነገር ጻፉ ብለን ካመንን
የምታምን ከሆነ የሰሙትን ጻፉ ብለህ ካመንክ ያዩትን ጌታ ካለበት ሁሉ ካደረበት አድረው የእጁን ታምራት አይተው የቃሉን ትምህርት ሰምተው ያዩትን ጌታ እንዴት አይስሉትም ብሎ ማመን ይከብዳል። የሰሙትን ከጻፉ ያዩትን አይስሉ። ስለዚህ እኛ ጌታን አይተናል፣ አብረን በልተናል፣ አብረን ጠጥተናል፣ ሰው ሆኗል፣ ዛሬ በመቅደሳችን አለ። ክብር ለሱ ይሁን። አስራ አምስተኛ ፓስተር ዳዊት አያይዞ ያነሳው ነገር በክርስቲያኖች ቤት ያለው ስዕል የህንድ አክተር ነው እንጂ የኢየሱስ አይደለም ይላል። በየቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የሚገርም ፎቶ ነው። እንደሱ አይነት ቆንጆ የለም። ጸጉሩ ረዥም፣ አንጀቱ ስንጥቅ ያለ፣ ከናፍርቶቹ ሁሉ እንደ ሊፕስቲክ የተመስለ የተቀቡ መስልክ ቅልም ብሎ ከከለመ ወራ የሚያምር ከዛ በኋላ በእጁ እንዲህ ያለ ያለ እሱ የአንድ አክተር ነው። እኔ በጣም የሚገርም ነገር እዚህ ላይ አንድ ሰው መጀመሪያ የህንድን አክተር ከክርስቶስ መለየት አለበት። የህንድ አክተር ሌላ፣ የክርስቶስ ሌላ። ደግሞ እንኳን የክርስቶስ ነው ብሎ አስመስለው መሸጥ፣ ሁሉም ስዕል ትክክል ነው የሚል አመለካከት እምነት የለም። አስመስለው የሚሰሩ አሉ። የክርስቶስን እውነተኛው እውነተኛ ካልሆነ የምንለይበት አይምሮ አለ። መጽሐፍ ቅዱስን ያነበበ ሰው አይከብደውም አይደለ? መለየት ያስፈልጋል። እንኳንና የክርስቶስን ስዕል ደግሞ እንኳን ስዕሉን አስመስለው ማምጣት ራሱ ባለቤት ነን ብለው ይመጡ። እንዴ ሁለተኛ እንዴ ተሰሎንቄ ላይ ምን ይላል? ሁለተኛ ተሰሎንቄ 3:2 ላይ እኔ ክርስቶስ ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ የክርስቶስ ተቃዋሚ ይመጣል አይደል? ማቴዎስ 24 ላይ በስሜ ይመጣል ነው አላለ? ታዲያ አጋንንት ሰይጣን ያደረባቸው በስሙ እኛ ጌታ ክርስቶስ ነን ብለው ከመጡ ራሱ ባለቤቱን መስለው ከመጡ የባለቤቱን ስዕል ፎቶግራፉን መስለው ቢመጡ ምን ያስገርማል? ያስገርማል። እኔ እኮ የሚገርመኝ ደግሞ አንድ ሰው የህንድን ከክርስቶስ የሰይጣንን ከኢየሱስ ክርስቶስ የታቦትን ከጣዖት ቤልሆርን ከክርስቶስ ቤተ መቅደስን ከቤተ ጣዖት መለየት መቻል አለበት። የሚያምን ከማ እኔ ምናልባት አንድ ስዕል ስናየው ገና ክርስቶስ በተሰቀለ ሰዓት መስቀል ላይ ጎኑ ሳይወጋ እጁ ሳይተነከ አክሬሶክ ሳይደረግ እንዲሁ ካስቀመጠ ያሰልከበል ወይ ከመሰቀሉ በፊት ደግሞ ገና እያስተማረ እያለ በተራራው ስብከት እጁ ተቸንክሮ አክሌሶክ ተደፍቶለት ጎኑ ተወቅቶ ካሳየ ያስልክ ነው አይገን? ራሱ መጽሐፍ ቅዱስን አንብበን ታሪክን አጥንተን ይሄ ስልክ ነው ልክ አይደለም የምንልበት አይምሮና እውቀት ሊኖረን ያስፈልጋል። አስራ ስድስት ፓስተር ዳዊት በዚህ ሳያበቃ እምነት ከእናትና ከአባት አይወረስም ይለናል። በተለያየ ችግርና ቀንበር ውስጥ ታስረው ያሉት እውነቱም ይነግራቸው አጥተው የተወራረሰ እምነት ይዘው ነው የወረሱት። የሚያውቁት እንኳን ነገር የለም ወርሰን ነው የሚሏቸው። እምነት ከመስማት መስማት ከእግዚአብሔር ቃል ነው። እምነት ደግሞ በማንበብ ከመጽሐፍ ቅዱስ በማየት ነው የሚመው እንጂ እምነት በውርስ የለም። የሚወረሰው ጋሻ መሬትና ፍሻ ለሽጉጥ ነው። ጎናችሁ ላለው ሰው እምነት አይወረስም በሉ። እምነት የግል ነው በሉት። እስቲ አንድ ሰው አሜን ይበል። እምነት የምንድን ነው? የግል ነው። አዎ ጋሻ መሬት ምናምን ካላችሁ አያቶቹ ያውርሱ። አሁን ቦታ ጥሩ ስለሆነ ውድ ስለሆነ። በተረፈ ግን የእነሱ እምነት ያድናል የሚባል የለም። እምነት የግል ነው። እዛም ስትሄድ በግል ነው የምትጠየቀው። እዛ እንደገና በፍርድ ዙፋን ፊት ተቀምጠህ ስትጠየቅ እንዴት ነው ወንድሜ ስትባል እኔ ያው ጠንቅቄ ከአያቴ መጣውን ከአባቴ መጣውን በደንብ አጥብቄ ጥንቅቅ አርጌ አክሬ ነው የከረምኩት ብትለው አዋገ አክሬ ክሬ አርገ በጣም ይገርም። በአንዱ እምነት አንደኛው ሊገባ አይችልም። እምነት የግል ነው በሉ። የሚወረስ ሃይማኖት አለ፣ የማይወረስ አለ። የአብርሃም አባት ታራ ጣዖት ያመልክ ነበር። አብርሃም ይሄንን አልወረሰም።
ሰማሮ ጥሎታል አባቴ ያወረሰኝ ነገር ባይዳን ልቆ ጫሌ ወረንትቻ ጥንቁልና የማይጠቅም ነገር ከሆነ አላርሰው የሚጠቅም ከሆነ ወርሰዋለሁ ባይወሰኝ የኔና የእናንተ አባቶች ግን ለኦርቶዶክሳውያን ያወረሱ እውነትን ከአብ አንድነት ሳይለይ ወደ ምድር ወርዶ እንደ ረጅም ፈትል ፈትል በድንግል ማርያም ማኅፀን ሰው የሆነውን እለቱን ተወልጄ እረቱን ልደግ ያላለውን በመስቀል ተሰቅሎ ቤዛ የሆነን አምላካችንን እውነተኛውን ጌታ ስላወረሱ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ እንድንወለድ ስላረጉን የሚጠቅም አምላክ በፍቅር የሚያሸንፍ አምላክ ልጆቹን የልጆቹን ሞት የማይወድን አምላክ ስላወረሱን አባቶቻችን እንኳን አውርሰውን ባያወርሱንም ይሄንን ወርቅ የሆነ እምነት እንወርሰዋለን። መጽሐፍ እንዲላ ዘዳግም 4 ቁጥር 9 ላይ እንግዲህ በምትኖሩበት ዘመን ሁሉ ይላል በአይናችሁ ያያችሁትን እንዳትረሱ ከአይምሯችሁም እንዳታጠፉ ተጠንቀቁ ለልጆቻችሁና ለልጅ ልጆቻችሁ ንገሯቸው አለ። ሃይማኖት ማውረስን መጽሐፍ ይፈቅዳል። አባቶች ደግሞ ነገሩን እኛም ለልጆቻችን ለልጅ ልጆቻችን ያመነውን የወረስነውን የእውነት እምነት ገና እናወርሳለን። አምላካችን ተመሰገነ። አስራ ሰባተኛ አንድ ሰው በልቡ አምኖ በአፍ በመመስከር ብቻ እንጂ ሥራ ፈጽሞ ሊያድን አይችልም በማለትም ይናገራል። ከምንም ነገር ወጣ ይሄ በልብላ በአፍ ያለውን ቃል ብትናገረው ብታወጣው ምን ትላለህ? ትድናለህ። አሜን ነው? አሜን። እስቲ በእምነት ትድናለህ በሉ። አሜን። እንደውም ደስ አለኝ ወረድ አለና የጌታን ስም የሚጠራ እስቲ በሉት አንዴ ምን ይላል? ፕሮሰስ ሳይበዛ ቋንቋ ሳይቀጣጥል ምንም ውስጥ ሳይገባ የጌታን ስም ምን የሚል የሚጠራ። እሺ ሰው በልቡ አምኖ በአፍ መመስከሩ የጽድቅ አንድ መንገድ እንጂ የጽድቅ ሙሉ መንገድ አይደለም። በልቡ አምኖ በአፍ መመስከር ለመጽደቅ አንድ መንገድ ነው እንጂ ስራ አያስፈልግም የሚል አንድምታ የለም። መጽሐፍ እንዲላ ያዕቆብ 2:26 ላይ ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ ከሥራ የተለየ እምነትም የሞተ ነው ይላል። ከነፍስ የተለየ ሥጋ ምን ያለ ነው? ሥራ የሌለው እምነትም የሞተ። እምነት ከምን ጋር? ሥራ ከምን ጋር? ማቴዎስ 25:31 ላይ ኢየሱስ ክርስቶስ ለሰዎች እንደ ሥራቸው ይከፍላቸዋል። ሥራ የማያስፈልግ ከሆነማ ለምን? በማቴዎስ ወንጌል ምዕራፍ 7:21 ላይ ጌታው የሚለኝ ብቻ መንግሥተ ሰማያት የሚገባ አይደለም የአባቴን ፈቃድ የሚያደርግ ነው። ዝም ብሎ ጌታው ማለት ብቻውን አያሰርክም። ሥራ መስራት ለሰው ልጅ አስፈልጋል። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ አልበጠስም ትኖራለሽ ለዘላለም። ያለ ማርያም ታማልዳለች በስነ ስርዓት እንትንበል ይሄን እምነት መረከብ አለበ ብትለው ያን ዘመን ልጅ አረ አባቢ ተማልልች ኦኬ ምን ችግር ያለሽ? ከዛ በኋላ ኢንተርኔት ካፌ ትልም ባይብል ታውጣን ማንም ተማልልች ነካ ትል ስትል በጭራሽ አትማልድም ይላታል በእንግሊዘኛ። ከዛ ተወጣለ ከዛ ተመጣና አባቢ ግን ትላንትና ማንም ተማልልች አላልከኝ ነበር አብዬ ሻለ ተማልልች ተማል ነው ኢንተርኔት ጋር ብቻ ስለፈልግ አትማልድ እንደው መስዋራ ሳይ አላችሁ እሱን ስሙት ነው ያለችው። ምን ነው የምትለው አንተ አባቴ እሱን ስማ እስቲ አንድ ሳሜን ማለዘያ። መጽሐፍ ቅዱስ ድንግል ማርያም አታማልድም አይልም። መጽሐፍ ቅዱስ ላይ ማርያም አታማልድም የሚል
አንተ ልታሳይኝ እንደማትችል አምናለሁ። ስለ ድንግል ማርያም ሆነ ስለ ሌሎች ቅዱሳን አማላጅነት እንመለከታለን። ክፍል ሁለቱን በቅርብ ቀን ይጠብቁ። በቅዱሳንም ሆነ በእመቤታችን ላይ ለተነሱ ጥያቄዎች በቂ ምላሽ ይዘን እንመጣለን። የእመቤታችንንም ሆነ የሌሎችን ቅዱሳን አማላጅነት በመጽሐፍ ቅዱስ እንማማራለን። እስከዛው ቸርን ሰንብት። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን። ተዋህዶ ሃይማኖቴ